ንግግር ያደረጉት። እንደምታውቁት የኢትዮጵያ አብያተ ክርስቲያናት ካውንስል አራት የሚያክሉ ቅርንጫፎች በስሩ የያዘ ነው። አንደኛው አብያተ ክርስቲያናት ህብረት በነ መጋቢ ጻድቁ የሚመራውን የአብያተ ክርስቲያናት ህብረት የያዘ ነው። በሁለተኛ ደረጃ በነ ራሱን ሐዋርያ ነኝ ብሎ በሚጠራው በነ ዘላለም በሐዋርያ ነኝ ብሎ በሚጠራው በነ ዘላለም የሚመራው ቪዥነሪ የሚባለው ህብረት ነው። ሌላው እነ ፓስተር ዳዊት ከዛም ባለፈ ደግሞ እነ ተዘራ እነ ጃፒ ያቋቋሙት ደግሞ የፍቅር ህብረት የሚባል ህብረት አለ። የፍቅር ህብረት ይባላል። በእነዚህ ስር ብዙ ከካውንስሉ ፈቃድ የተቀበሉ ቸርቾች አሉ። በእነዚህ ስር ውስጥ ሌላው ደግሞ ያው አራቱንም ጠርቻለሁ፣ አብያተ ክርስቲያናት ህብረት፣ የቪዥነሪ ህብረት፣ የፍቅር ህብረት፣ ከዛ ደግሞ የኢትዮጵያ ጴንጤቆስጤ ህብረት የሚባሉ ህብረቶችን የያዘ ነው ካውንስሉ ማለት ነው። እነዚህን በበላይነት የሚመራ ነው። እንግዲህ ከሰሞኑ ካውንስሉ በተለያዩ አካሄዶች ተመክረው እና ተዘክረው ሊታረሙ ያልቻሉ ግለሰቦች ላይ እርምት ወስጃለሁ ብሎ በአደባባይ መግለጫ ሰጥቷል። ከእነዚህ ሰዎች መካከል አንዱ ራሱን ነብይ ብሎ የሚጠራ ጆይ ጭሮ የተባለ ግለሰብ ነው። እንግዲህ ጆይ ጭሮ እንደምታውቁት ከወንጌላውያን አማኞች ያፈነገጡ ልምምዶችንና መጽሐፍ ቅዱሳዊ መሰረት የሌላቸውን ድርጊቶችን የሚያደርግ በጣም በእግዚአብሔር ስም የሚሸቅጥና የሚዘርፍ ግለሰብ ነው። ይህን ተከትሎ ነው እንግዲህ ካውንስሉ እነዚህን ሰዎች ያገዳቸው ማንን? ጆይ ጭሮንና እሱን የመሰሉ ተመክሮ አልመለስም ያሉትን ሰዎች ማለት ነው። ያን ተከትሎ እንግዲህ የኢትዮጵያ የጴንጤኮስቴ ማህበር ፕሬዚዳንት የሆኑት ሰው በእሱ መድረክ ላይ ከእግዱ በኋላ ተገኝተው ስብከት መሰል ንግግር እየተናገሩ ነበረ። ያው እኔ እንኳን ስብከት ለማለት ስብከት ለአቅመ ስብከት የደረሰ ስብከት ነው ብዬ አላስብም። 25 ደቂቃ የሚያክል የራሳቸውን ገድል የተናገሩበት ከዛ በኋላ ደግሞ አንድ ጥቅስ የተጠቀሰበት ጥቅሱ በተጻፈበት መንገድ ያልተብራራበት ለገዛ ፍላጎት የተነገረበት ነው። በቪዲዮ አሳያቸዋለሁ። ታብታብ አድርጉ፣ ሼር አድርጉ። ይሄ የወንጌል አገልግሎት ሁሉ እንደሆነ እንድታውቁና እኚህ ሰው በአደባባይ ላይ ወጥተው ምን ችግር አለው የሚል ኃይለ ቃል እየተጠቀሙ ነበረ። ዋናው ዓላማ ይህ በካውንስሉ የታገደው ጆይ ጭሮ የተባለውን ግለሰብ ተቀባይነቱ እንዳይቋረጥና እንዲቀጥል ሰዎችን በማጭበርበርና ለወንጌል በማይስማማ መልኩ እንዲቀጥል አድርጎ ማስቀጠል ነው። ከታች ያሉ የሚሳደቡ ሰዎችን ሞዴሬተሮቼ ዛሬ ልሳኖቻቸው ላይ እንድትቆሙ በጌታ ፍቅር ፈቅጄላቸዋለሁ። ርዕሱ ላይ ማውራት የማይችል ሌላ ሀሳብ የሚጽፍ ሰው ካለ በፈለጋችሁት መንገድ ሸኙት፣ በፈለጋችሁት መንገድ ሸኙት። ጌታ ኢየሱስ ይባርጋችሁ። ተባረኩ ስለምትሸኟቸው። እዮባ ጣቱን አሳይቶኛል። አንድ ሞዴሬተር ብቻ ነው እንዲህ ያለኝ። አማን አለ፣ ጀርሚ አለ፣ ሰጥቻቸዋለሁ። እሺ እሺ፣ ተጉዬ ይሰጣል። ቀንድ ብልኝ፣ ያው ሞዴሬተር ነው፣ ቀንድ ብልኝ። እና ማስረጃ ቪዲዮዎች አሉኝ። ወደ 45 ደቂቃ የሚያክል ስብከት ነው የተሰበከው። ለይስሙላ አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ተሰብኳል። ጥቅሱ ግን ለገዛ ፍላጎት ተጠምዝዞ ነው የቀረበው። ስለዚህ ከመጀመሪያ ጀምሮ በደንብ አሳያቸዋለሁ እነዚህን ቪዲዮዎች። እና በአጠቃላይ ኢትዮጵያ ውስጥ የሐሰት አስተማሪ የለም ብለው ነው ሰውየው በአደባባይ የካዱት። መናገር እንችላለን። ለምሳሌ 25 ደቂቃ የግል ጉዳያቸውን አውርተዋል። የመጀመሪያ ጥቅሳቸውን 25ኛ ደቂቃ 18ኛ ሰከንድ ላይ ነው የጠቀሱት። ከዛ ርዕሳቸውን ጥሪ ዋጋ ያስከፍላል ብለው ከጥቅሱ ጋር ለማያያዝ ሞክረዋል። የሁሉ ቸርች አባል ነኝ ሲሉ እንሰማለን። እንደውም 18ኛ ደቂቃ ላይ ያለውን ነገር ላስደምጣችሁ።
ነቢይ ከሌለ እግዚአብሔር አይናገርም ሲሉ እግዚአብሔር በነቢያት ድጋፍ እንደሚናገር እንዲመስል አድርገው ለገዛ ፍላጎታቸው እነ ጆይ ጨሮ ከሌሉ እግዚአብሔር እንደማይናገር ለመናገር ሲቃጣቸው ሲዳዳቸው እንመለከታለን። እስቲ የኛ እግዚአብሔር እነ ጆይ ጨሮ ከሌሉ አይናገርም ወይ የሚለው እናያለን። ቪዲዮዎች ላሳያችሁና መናገር የምትፈልጉ ሰዎች ገብታችሁ ትናገራላችሁ። አማን አለ። ሌሎቻችሁም ትናገራላችሁ። አንድ ስክሪን ሪከርድ ያደረኳቸው ቪዲዮዎች አሉ። እሺ እንቀጥላለን። ይሄ ሰው እንግዲህ የጴንቴኮስቴ ህብረት ሊደር ነው። ተራ ሰው አይደለም፣ ሊደር ነው። መጋቢ ጻድቁ የወንጌላዊ አብያተ ክርስቲያናትን እንደሚመሩ ወይም ነጃፒ የፍቅር ህብረትን እንደሚመሩ አሊያም ደግሞ እነዘላለም የቪዥነሪዎችን ህብረት እንደሚመሩ እኚህ ሰው ደግሞ የጴንቴኮስት የሚባል ህብረት አለ፣ አንዳንዶቻችሁ አታውቁት፣ የሚመሩ ናቸው። ምድር ውስጥ ያላቸው ነቢያቶች አሁን አለ የሚሉ ነቢያቶች ፕሬዚዳንቱ እሱ ነው መሪ ኦልሬዲ ከዝጋቤ። ስለዚህ ኢትዮጵያ ውስጥ አሉ የሚባሉ ምድሪቱ ላይ ያሉ ነቢያቶች መሪ ነው እያለ ነው። የምኖች መሪ ነው ነቢያቶች። እዚህ የሚቀባጠረው በእግዚአብሔር ስም የሚዋሸው እግዚአብሔር ሳይለው ብሎኛል የሚለው ከቤተ መንግስት እስከ ቤተ መቅደስ ድረስ ትንቢት የሚናገሩ ነቢያቶች መሪ ነው ማለት ነው ሰውዬ። ኢትዮጵያ ቤተክርስቲያን ጴንጤቆስታን ይባላል። ኦልሬዲ ከሰላሳ ዓመት በላይ የነበረው ከሰላሳ ዓመት በላይ ያለ ነው እያለ ነው። ብዙ አብያተ ክርስቲያናትን በስሩ የሚመራ ነው እያለ ነው። ፓስተር እሸቱ ወርቅ ይባላል። እስኪ ሁላችሁ እየጨበጨባችሁ ወደፊት ጥሩት እያለ ነው። እየጨበጨባችሁ እስቲ እዚህ ውስጥ ያላችሁ የጭብጨባ ምልክት ታሳያላችሁ። እየጨበጨባችሁ እሺ። እኚህ ሰው እንግዲህ ይህንን ለመሆኑ ወጥተው ይናገራሉ። የእሳቸውን ንግግሮች አሰማቸዋለሁ። እየጨበጨባችሁ ትቀጥላለ። ነቢይ ከሌለ እግዚአብሔር አይናገርም። ይሄ አደገኛ ንግግር ስሙት። ነቢይ ከሌለ እግዚአብሔር አይናገርም እያሉ ነቢይ ከሌለ ምን አይናገርም? በነቢይ ነው እግዚአብሔር የሚናገረው። ነቢይ ከሌለ እግዚአብሔር አይናገርም ይላሉ። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል የሚለውን ከዛ ለአማንና ለጀርሚ ይሰጣቸዋል፣ ይናገሩበታል። መጽሐፍ ቅዱስ ምን ይላል? ነቢይ ከሌለ እግዚአብሔር አይናገርም እያሉ ነው። የእኔ መጽሐፍ ቅዱስ ግን ነቢይ ከሌለ እግዚአብሔር አይናገርም አይልም። እንደዚህ ይላል የእኔ መጽሐፍ ቅዱስ። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና በአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በነቢያቶች አልተናገረም አይልም። አዎ እግዚአብሔር በነቢያቶች ይናገራል፣ በአባቶቻችን በነቢያት ተናግሯል ይልና ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ በመጨረሻ ለእኛ ተናገረን። መጽሐፍ ቅዱሳችን የሚነግረን ምን አይነት ነገር ነው? ነቢይ ከሌለ እግዚአብሔር አይናገርም የሚል ድምዳሜ አይደለም። አዎ በልዩ ልዩ ጎዳና በአባቶቻችን በነቢያት ተናግሮናል፣ ግን ሁሉን ወራሽ ባደረገው በልጁ በኢየሱስ ክርስቶስ ተናግሮናል ይላል። እንደዚህ አይነት አጋንንታዊ ትምህርት ትክክል አይደለም። ነቢይ ከሌለ እግዚአብሔር አይናገርም ማለት እግዚአብሔር ለመናገር የግድ የሆነ አካላት ያስፈልጉታል። ያለ እነዚያ አካላቶች ድምፅ አልባ ነው፣ መረጃ ማስተላለፍ አይችልም፣ መልእክቱን ማስተላለፍ አይችልም የሚል አጋንንታዊ ሀሳብ ያለው ንግግር ነው እኚህ የጴንቴኮስቴ ሊደር የሆኑት ግለሰብ የተናገሩት። እደግመዋለሁ፣ ከዛ ለአማን ሰጠዋለሁ። ነቢይ ከሌለ እግዚአብሔር አይናገርም እያሉ ነው። አማን ምን ትላለህ? እሺ በድጋሚ እንደምን አላችሁ? በዚህ ቪዲዮ ላይ ከጴንቴኮስታል የሆኑ ጓደኞቼ ፌስቡክ ላይ በጣም እየተወያዩ ነበረ። በጣም ወዳቸው ወንድሞች አሉኝ እንደምታውቁ።
በጣም በቁጣ ነበር ሲጽፉ የነበሩት በዚህ ሐሳብ ላይ። ምክንያቱም ኢቨን የፔንቴኮስታሎችን እምነት የሚጋራ አይነት ንግግር አይደለም ይሄ አይደለም። ልዩነቶቹ ወይም በቲዮሎጂካል ዲፍረንሶቹ አይደሉም አሁን እየተወሩ ያሉት። ኢቨን ውስጡ ያሉ ሰዎች እንኳን እጅግ በጣም ያስቆጣ አይነት ንግግር ነው። እና ይሄ ንግግሩን ደግሞ ያደረገው ሄዶ የእግዚአብሔርን መንፈስ ሌላ መንፈስ ሊትራሊ ሌላኛው መንፈስ ይሰራል ብዬ አላምንም በዚህ ግለሰብ ላይ በጆይ ጭሩ ላይ። እንዲሁ ዝም ብሎ ከንቱ የሆነ ጩኸትና ልምምድ ብቻ የሚደረግበት አካባቢ ነው። እንግዲህ እየተደነሳችሁ 20 ሚሊዮን ይገባባችኋል የሚል ሰው አዳራሽ ላይ ተኪዶ 30 ዓመት በላይ አገልግያለሁ ኤንድ አቋለው የሚል ሰው ዋጋ ከፍያለሁ በደርግ ጊዜ ዋጋ ከፍያለሁ የሚል ሰው የማነክሰው ከደረሰብኝ ድብደባ የተነሳ ነው ብለው ነው የሚናገሩት ግለሰቡ። ሶ ቦታውና በአገልግሎት ቆይቻለሁ እየተባለ ያለበት ጊዜ ዋጋ ከፍያለሁ እየተባለ ያለው ሀሳብ ውሃ የሚያነሳ አይነት ነገር አይደለም። በጣም የሚያሳዝን ነው። በጣም እኔ ኦልሬዲ የማውቃቸው ፔንቴኮስታል ወንድሞቼ እህቶቼ በጣም ስላወሩበት በተለይ ፌስቡክ ላይ የጻፉም እየተቆጡም የዋሉት ጉዳይ ስለሆነ ሞር እኔ አቅም ኖሮኝ ምናምን የምናገረው ጉዳይ አይደለም፣ ግን የተነሱ በጣም አደገኛ ሀሳቦች አሉ። በጣም አደገኛ ሀሳቦች አሉ። የመጀመሪያው እንግዲህ ነቢይ ከሌለ እግዚአብሔር አይናገርም ሲባል ኤንፋሲስ ሊሰጥ የተገባበት ሀሳብ የትኛው እንደሆነ ይታወቃል። በቃ ነቢይ በነቢይ በኩል ይናገራል ነው ሀሳቡ፣ እናውቃለን። ግን ከሌለ አይናገርም ሲባል ግን ሁለት አይነት ሜሴጅ አለ፣ ወደ ግራና ወደ ቀኝ የሚሄድ ማለት ነው። ምንድን ነው እሱ ሲባል፣ አንደኛ እግዚአብሔር የነቢያት እስረኛ ነው፣ አፉ አይፈታም ማለት ነው። እነሱ ከሌሉ አፉ አይፈታም፣ እነሱ ከሌሉ አያወራም። አሀ ሲና ላይ የወረደው ሙሴ ፈቅዶለት ነው? ከኮሬብ ሆኖ ድምፁን ያሰማው ምን በእንትን ነው? በስልክ አድርጎ ነበረ ሲያወራ የነበረው? እንደዛ ነው። በኤደን ገነት መካከል ይመላለስ የነበረው ድምፅ በነቢይ በኩል ነበር ለአዳም ሲመጣ የነበረው? ቀጥታ እግዚአብሔር ይናገር ነበረ። ኦኬ፣ ቀጥታ እግዚአብሔር ይናገር ነበር የራሱን ድምፅ። ኦኬ፣ የራሱን የእግዚአብሔርን ድምፅ ህዝቡንም አሰምተዋል፣ ሌሎች ግለሰቦች ነቢያት ያልሆኑትንም ጭምር አሰምተዋል እግዚአብሔር። እነሱ ከሌሉ እግዚአብሔር አይናገርም ማለት እግዚአብሔርን የነቢያት ጥገኛ የሚያደርግ በጣም አሳፋሪ የሆነ እምነት ነው፣ አሳፋሪ የሆነ ልምምድ ነው። እንዴት እንደዚህ ይባላል? ነቢይ ከሌለ እግዚአብሔር አይናገርም እንዴት ይባላል? ነውር አይደለም ወይ? የአሳፋሪ አይደለም ወይ? አፍተር ኦል ቅድም ያነበብከው ክፍል እሰቸው ወንደርፉል ዋን ምዕራፍ ሁለት ላይም አለ። ምዕራፍ ሁለት ላይም ያንን ምዕራፍ አንድ ቁጥር አንድ እስከ ሶስት ያለውን የሚመስል ምዕራፍ ሁለት ቁጥር አይ ቲንክ ሶስት አካባቢ ላይ የዚህን ሀሳብ የሚደግፍ አለ ዕብራውያን ላይ እዛው ምን የሚል በተለይም የሐዋርያቱን ጉዳይ ካነሳ በኋላ ማለት ነው። ሐዋርያቱን ጉዳይ ካነሳ በኋላ ምን ይላል? የሰሙት እነርሱ ምን አሉልን ይላል? አጸኑልን ይላል። ምዕራፍ 2 ቁጥር 3 ወር 4 አካባቢ ላይ አጸኑልን። ምኑን ያጸኑልን ሲባል በልጁ በኩል የመጣውን ያንን ሪቬሌሽን አጸኑልን፣ ሰምተናል አሉ። ዮሐንስን ብንጠይቀው አይቼዋለሁ፣ ሰምቼዋለሁ፣ ዳስሼዋለሁ ይላል። ጴጥሮስን ሄደን ብንጠይቀው እንዴ በመገለጥ ተራራ ላይ እኮ ከግርማው ቀኝ ምስጋናና ክብር ሲመጣለት ሰምተናል ይላል።
ከላይ የሆነውን የዘላለም ህይወት እንነግራቸዋለን ይላል። ኦኬ። ስለዚህ የጸና እምነት ነው ያለው ማለት ነው። ስለ ልጁም የተተረከው በዘመን ፍጻሜ የመጣው የእግዚአብሔር ልጅ እውነት እንኳን ምን ያለ ነው? በሰሙት የጸና ነው። ኦኬ። በሰሙት የጸና ነው። ስለዚህ ነቢይ ከሌለ እግዚአብሔር አይናገርም የሚለው ቃል የመጀመሪያው በጣም ማሰሪያ አይነት እንትን ነች። ባይዘይ ወደ ሪፎርሜሽን ዘመን ልውሰዳችሁ፣ ምን እየተደገመ እንዳለ ማለት ነው። ሲስተማቲካሊ መልኩን ቀይሮ እኛው ቤት ውስጥ የእኛው አባቶች የተቃወሙት ነገር እየተደገመ እንዳለ ላሳያችሁ። የመጀመሪያው ምድር ላይ የእግዚአብሔር መንግስት አለቃ ፖፑ ነው ተብሎ ነው የሚታመነው በካቶሊክ ቤተክርስቲያን ማለት ነው። ምድር ላይ የእግዚአብሔር መንግስት ኦፕሬት የምታደርገው በቤተክርስቲያን ነው። ደን የዛ አለቃ ፖፑ ነው፣ ወይም ያ ከላይ ያለው ምኑ ነው? መሪው ነው። ስልጣኑ ደግሞ ያ ስልጣኑ ቀጥታ ድራይቭ የሚደረገው ከራሱ ከእግዚአብሔር ነው ተብሎ ይታመናል። ከዛ ፓፓል ኢንፋላቢሊቲ የሚል ዶክትሪን መሰረቱ ማለት ነው። ፓፓል ኢንፋላቢሊቲ ማለት ቀጥታ በእግዚአብሔር ስለሆነ የሚሾመው ጳጳሱ አይሳሳትም። አያችሁ፣ አይሳሳትም የሚል ፓፓል ኢንፋላቢሊቲ የሚል ዶክትሪን ተመሰረተ። ስለዚህ ሰማይ አይታረስ፣ ንጉስ አይከሰስ አይነት ቴዎሎጂ መሰራት የጀመረው እዛ ጋ ነው ማለት ነው። ከሚድል ሴንቸሪ ጀምሮ መሰራት ተጀመረ። ወንድሜ ጴንጤ ሆይ፣ ወንድም እህቶቼ ወንጌላውያን ሆይ፣ ይሄው ራሱ ነው እየተደገመ ያለው። በምን መልኩ ሲባል ምድር ላይ የእግዚአብሔር ቀጥተኛው ስልጣን በቤተ ክርስቲያን በኩል ኦፕሬት የሚያደርገው በጳጳሱ ነው በፖፑ ነው ተብሎ እንደሚታመን ሁሉ እግዚአብሔር ነቢይ ከሌለ ጭራሹን አይናገርም የሚል ስልጣንም በነቢያት ዛቢያ ለማዞር የተኬደ አካሄድ ነው። እግዚአብሔር አፉ አይሰራም ነቢይ ከሌለ የሚል እነሱ ካልተናገሩ በእነሱ በኩል ካልተናገረ በቃ ተከርችሞ ቁጭ ይላል የሚል አይነት አደገኛ የሆነ ስልጣን ጥማት ያለበት አይነት ንግግር ነው። መቼስ እግዚአብሔር ሲናገር የማይሰማ ማን ነው? እግዚአብሔር ካለ ሐሳብ የሚሰጥ ማን ነው? ማንም። ስለዚህ ያ ሐሳብ የሚብራራውና የሚመጣው በማን ነው? በነቢዩ ነው። የት አለ የመጽሐፍ ቅዱስ ስልጣን? የቃሉ ፍቺ ያበራል፣ አላዋቂዎችን አስተዋዮች ያደርጋል። የት አለ? በቃ ትቷል ማለት ነው እግዚአብሔር። ድሮን የሳውቅ እንግዲህ እንደምታውቁት ምሮንጌል ቤተ ክርስቲያን ውስጥ ነው ያደግኩት። እጅግ በጣም ደስተኛ ነኝ እዛ በማደጌ። አሁን ላለኝ ብዙ ነገር ግራውንድ የሚሆን ነገር እዛ ነው ያገኘሁት ብዬ ስለማምን ማለት ነው። እና ብዙ ጊዜ የተለመደች ነገር አለች፣ ጉባኤ የምትጠየቅ ማለት ከመድረክ ላይ ጉባኤ የሚጠየቅ ጥያቄ አለ። ሁላችንም እዛ ደግ ልጆች እናውቃለን። ምን የሚል በተለይም ኤርሊ ዘጠናዎቹ 2000 አካባቢ ላይ ምናምን የነበራችሁ ሰዎች ታውቃላችሁ። ምን የሚል አይነት ነገር አለ። የቃል ጊዜ ካለቀ በኋላ ጉባኤው ይጠየቃል አይደለ? የፕሮግራም መሪው ይወጣና ምን ይባላል? እስቲ ዛሬ ጌታ የተናገራችሁ ተብሎ ጉባኤ ይጠይቃል። ሁሌም እጠብቃለሁ እኔ ቃል ከተሰበከ በኋላ ፕሮግራም መሪው ወጥቶ፣ ሕፃን ነኝ በጣም ሁሌም ነው የምጠብቃት ይችን ቃል። ሁሌም ደግሞ ይላሉ እስቲ ዛሬ ጌታ የተናገራችሁ ተብሎ ይጠይቃል። ጉባኤው በሙሉ እጁን ያነሳል። ጉባኤ በሙሉ እጁን ያነሳል።
በቃሉ በኩል እግዚአብሔር ደርሶለታልና ተናግሮታልና አሁን ያ ሁሉ ነው የተገለበጠው ማለት ነው። ነቢዩ ከሌላ አይናገርም። አሃ ቃሉ ማተም ተደርጎበት ፍርድ ተላልፎበት እንዳይናገር ተከርችሟል ማለት ነው። የለም ወይ እግዚአብሔር በቃሉ አይናገርም ወይ? ስለዚህ የእግዚአብሔርን ቃል የመናገር ስልጣን ጭምር ነው የደፈጠጠው ይሄኛው የፔንቴኮስታል ቸርቾች መሪ ወይም ፕሬዝዳንት ነኝ ያለው ግለሰብ ፔንቴኮስታሎችን የማይወክል እምነታቸውን የማይወክል እጅግ በጣም አሳፋሪ የሆነ ንግግር ነው የተናገረው። እግዚአብሔርን ያላከበረ በተለይም የእግዚአብሔርን ቃልና ፕሮቴስታንቶች መጽሐፍ ቅዱስ ብቻ የምንለውን ሳለ ነቢይ ብቻ የሚል አይነት ትምህርት እንዲመሰረት ስልጣንን የሚጠራ አይነት ንግግር ነው። ይህ አይደለም መላው ፕሮቴስታንትን ራሱን ፔንቴኮስታል ልምምድ ውስጥ ያሉ ምዕመናንን የሚያስቆጣና የማይወክላቸው አይነት ንግግር ነው እላለሁ። ተባረኩ። እንደው ሙሉ ቪዲዮን አይቼዋለሁ እና በጣም ሙሉ ቪዲዮ ላይ ሰውየው በክርስቶስ ኢየሱስ ወንጌል ምክንያት በደርግ ዘመን የደረሰባቸውን ስቃይ ያሳለፉትን ነገር በሰው ዘንድ ከተናገሩ በኋላ ለ25 ደቂቃ መጽሐፍ ቅዱስ አልተነበበም። መድረኩ ላይ የተሰበከ ስብከት የለም። የነበረውን የወንጌል መስዋዕትነት ከዚህ በፊት የነበረውን ነገር ካወሩ በኋላ እንዴት ነፃነት እንደመጣ እንዴት እግዚአብሔርን የሚፈራ መሪ ጠቅላይ ሚኒስተር እንዳለን ደግሞ ሁሉም ሰው የፈለገውን የመከተል የመናገር ነፃነት እንደተከበረለት ፖለቲካ አይነት ነገር ከሰሩ በኋላ ነው። እንግዲህ አንደኛ ተሰሎንቄ መጽሐፍ ምዕራፍ 1 ቁጥር 5 ላይ የሚገኝን ኃይለ ቃል አንብበው ወደ ገዛ ፍላጎታቸው መፍሰስ የጀመሩት እና ዋናው የስብከቱ ዓላማ ቅርብ ጊዜ ካውንስሉ መክሬ ዘክሬ እነዚህ ግለሰቦች ሊመለሱ ስላልቻሉ የሰጧቸውን የቤተ ክርስቲያን ፈቃድ ላይሰንስ ወስጄዋለሁ፣ ሰርዤባቸዋለሁ ብሎ የሰጠውን መግለጫ ተከትሎ ጆይ ጭሮ ተቀባይነት እንዲያገኝ ለማድረግ የተኬደ አካሄድ ነው። ጆይ ጭሮን ተቀበሉት፣ ጆይ ጭሮ ከእግዚአብሔር ነው የተሰጣችሁ ለማለት እና ነብይ እግዚአብሔር በነብይ ይናገራል ሲሉ ሰውየው እየተናገሩ ያሉት የማን መድረክ ላይ ነው? የጆይ ጭሮ መድረክ ላይ ነው። በማን ይናገራችኋል እያሉ ነው? በጆይ ጭሮ በኩል ነው የሚናገራችሁ። እግዚአብሔር ያለ ነብይ አይናገርም ሲሉ ያለ ጆይ ጭሮ አይናገርም እያሉ ነው። እዛ እንትን ውስጥ ፍሬም ውስጥ አድርገን ስናይ እግዚአብሔር አብርሃም ጋር መጥቶ ለመናገር መካከለኛ አስፈልጎታል ወይ ብለን የብሉይ ኪዳንን መጽሐፍ ምዕራፍ 12 ዘፍጥረት ላይ ብንሄድ እግዚአብሔር አብርሃም ደጅ ለመድረስ አብርሃም ደጅ ለመምጣት የትኛውም ምድራዊ ኃይል ሲያግደው ሲከለክለው አናይም። እግዚአብሔር ሙሴን በሲና ተራራ ላይ ለማናገር ከሙሴ ጋር ለመነጋገር ሙሴን ነፃ አውጪ መሪ አድርጎ ለመሾም ሌላ መካከለኛ ሲፈልግ አናይም። እግዚአብሔር ራሱ ሙሴን በቀጥታ ሲያነጋግረው እንመለከተዋለን። እግዚአብሔር ለመናገር ውስንነት አለበት ወይ? የሆነ አካል ላይ ራሱን ጥገኛ አድርጎ ነው ወይ የሚሰራው ካለ እግዚአብሔር እንደዚህ አይነት ውስንነት ያለበት አምላክ አይደለም። ለዚህ ነው መጽሐፍ ቅዱስ ሁሉን ታደርግ ዘንድ ቻይነህ የሚለው። ሁሉን ታደርግ ዘንድ ቻይነህ፣ ሀሳብህ ሊከለከል ከቶ አይቻልም። እግዚአብሔር አብሮት የሚሰራ ማንም በሌለበት ሰማይና ምድርን በስልጣኑ ቃል እያዘዘ እንዳጸና መጽሐፍ ቅዱስ ከዘፍጥረት መጽሐፍ ምዕራፍ 1 ጀምሮ የሚነግረን እውነት ነው እና እሳቸው የሚሉት እግዚአብሔር የሚናገርበት ጆይ ጭሮን እስቲ ለትውስታ ያክል እንጎብኘው። እስቲ ፕሮፋይሉን መቼም ሁላችሁ የምታውቁት ፕሮፋይል ነው ያለው ጆይ ጭሮ። እስቲ ጎብኘት እናድርገው። እንዴት አይነት አገልግሎት ነው? እግዚአብሔር የሰጠህን አገልግሎት ቀጥል። ወንጌል መከራ አለበት፣ ወንጌል ዋጋ ያስከፍላል ይላሉ ጆይ ጭሮን እያዩ እኚህ ግለሰብ ማለት ነው። የምር እግዚአብሔር መከራ የሚያስከፍለው ጆይ ጭሮ ለወንጌል ነው ወይ ብለን ቼክ ስናደርግ እነዚህን ቪዲዮዎች የቅርብ ጊዜ ትውስቶቻችንን እናገኛቸዋለን። እንግዲህ ለጉብኝት አይከፉም ብናያቸው። በጥይት የማይመታ እኮ አጋንንት አለ። እሱ ደግሞ በጥይት የማይመታ እኮ አጋንንት አለ ይላል። በጥይት የሚመታ አጋንንት አለ እያለ ነው። እስኪ ይህ ሰውዬ ምን እያለ ነው? የሰማይ ጀነራል ነኝ አሜን ነው ወይ እያለ ነው። ህዝቡም አሜን እያለ ነው።
እዚህ ቦታ ላይ አሜን የሚባለው ስለ ኢየሱስ ተነግሮ አይደለም፣ ስለ ወንጌል ተነግሮ አይደለም። ጆይ ጭሮ እኔ እንደዚህ ነኝ ለሚለው ንግግር ነው አሜን። እንደዚህ አይነት አሜንታዎች ቸርቾቻችን ላይ የተለመዱ ሆኗል። አሜን የምንለው እግዚአብሔር በልጁ በኩል ያጸናውን እውነት በመጽሐፍ ቅዱሱ የተገለጠውን የማይሻር እስትንፋሰ መለኮት ያለበትን የእግዚአብሔር ቃል ሀሳብ ሳይሆን የግለሰቦቹን ማንነት ተከትሎ እኔ እንዲህ ነኝ ሲል ሰባኪው አሜን ይላል ህዝቡ። እኛ ልንሰበክ የሄድነው የሞተልንን በቀራኔው መስቀል ላይ ደሙን ያፈሰሰልንን ውድ ስጋውን የቆረሰልንን እግዚአብሔር መልክ ሲኖር ሳለ ያለ ልክ ዝቅ ዝቅ ያለልንን የእግዚአብሔርን ልጅ ኢየሱስን ልንሰማ ነው እንጂ የምንሄደው ግለሰቦች ስለ ራሳቸው የሚደሰኩሩትን ዲስኩር ስብከት ነው በሚል መከለያ ለመስማት አይደለም የምንሄደው። እየተደነሳችሁ ከካንሰር ነፃ ትወጣላችሁ እያለ ነው። እስቲ ባላችሁበት ምዕመናን 535 ሰው ይታየኛል። ባላችሁበት ቦታ በስራ ቦታ መኪና ውስጥም ቢሆን በምትችሉት መጠን ነቅነቅ እያላችሁ እየተደነሳችሁ ከካንሰር ነፃ ትወጣላችሁ እያለ ነው ፕሮፌት። እንቅስቃሴ ትጀምራላችሁ። እሺ ግርምሽ ባለፈ ያልከኝ ልጅ እችኛዋ እንትን ነው ኖርማሊ እንትን ነው የረሳች ይመስለኛል። ክለብ እንደሆነች ጭራሹን እንትን ነበረ ማለት ክለብ እንደሆነች አስባ ነው ፈታ እያለች ያለችው። ታዲያ ያው እንትኑ ማና ላይቱ ምኳል አይተዋል ሲገለባበት ይከረባበት ሁሉ አሉ ቀጥለው እና ከዛ በኋላ መጀመሪያ እግዚአብሔር ያለ ነብይ አይናገርም ያሉት ሰው ቀጥሎ ምን የሚል በጣም አደገኛ ንግግር ይናገራሉ። ኢትዮጵያ ውስጥ ሀሰተኛ የለም ይላሉ። ለምን? ጆይ ጭሮ ሀሰተኛ ተብሎ በካውንስሉ ስለታገደ። መጽሐፍ ቅዱስ እንዳለ እንዲቀጥል የሚፈልጉት ሰውዬ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ የሀሰት ትምህርት አስተማሪ አለ ብለው አያምኑ። የሀሰት አስተማሪም የሀሰት ትምህርትም የለም ብለው ነው የሚያስቡት። እንግዲህ መጽሐፍ ቅዱስ እንደሚቀጥል የሚያስብ የመጽሐፍ ቅዱሱ አማኝ መጽሐፉ ምንድን ያለ ቀድሞ ሐሰተኛ ነቢያቶች እና ሐሰተኛ አስተማሪዎች ወደ ዓለም ገብተዋል፣ ይሄንን ያለን ሐዋርያው ነው እኛ አይደለንም። ከ2000 ዓመት በፊት ሐሰተኛ አስተማሪዎች እና ሐሰተኛ ነቢያቶች ወደዚህ ምድር ወደ ዓለም ሾልከው ገብተዋል ይለናል መጽሐፍ ቅዱስ። እሳቸው በመጽሐፍ ቅዱስን ስልጣን ማክበር ነው ዓላማቸው፣ መጽሐፍ ቅዱስ ብቻ ብለው ነው የሚያስቡት። ነገር ግን ኢትዮጵያ ውስጥ ሐሰተኛ አስተማሪ የለም ብለው ያስባሉ። ስለዚህ እኚህ ግለሰብ በደንብ ሰምታችኋል አይደል? አማ በደንብ ሰምታችኋል። እኚህ ግለሰብ የሐሰት አስተማሪም ትምህርትም አለ ብለው አያምኑ። ከዛ የልምምድ ስህተት ነው ያለው፣ የንግግር ስህተት ነው ያለው የሚል ሐሳብ ይሰነዝራሉ። መጽሐፍ ቅዱስ ገላትያን መጽሐፍ ላይ ክርስቶስን ኢየሱስን እንደዚህ አልተማራችሁትም ብሎ ሐዋርያው ጳውሎስ ለተደራሲዎቹ መልእክት ይጽፍላቸዋል። የሐሰት ትምህርት ማለት ራሱ ክርስቶስ ራሱን ካስተማረ ወይም ራሱን ከገለጠበት እውነት በቅዱስ ቃሉ እኔ እንዲህ ነኝ ብሎ ካብራራው ሐዋርያት ካስተማሩት ትምህርት የሚቃረን ትምህርት ማስተማር ማለት ነው። ኢየሱስን ትክክለኛ ባልሆነ መንገድ ማስተማር፣ ኢየሱስን ትክክለኛ ባልሆነ መንገድ መግለጥ የሐሰት ትምህርት ይባላል። ምክንያቱም ኢየሱስ በመጽሐፍ ቅዱሱ ላይ ትምህርት ነው ተብሎ ስለተጠቀሰ ኢየሱስን እንዴት አልተማራችሁትም? እንደዚህ አልተማራችሁትም። ስለዚህ ኢየሱስን በትምህርት ተገልጦ ራሱ የሚብራራ በመጽሐፍ ቅዱስ የተገለጠ እውነት እንደመሆኑ መጠን እርሱ ክርስቶስ ራሱን ከገለጠበት ከቅዱስ ቃሉ መረዳት ውጪ የሆነ ሌላ መረዳት ማስተማር የሐሰት ትምህርት ይባላል። ስለዚህ የሐሰት ትምህርት ብቻ አይደለም፣ የሐሸን የሐሰት ትምህርት አስተማሪዎች አሉ፣ የሐሰት ትምህርቶች አሉ። እንደውም በዚህ ምድር ላይ ከእውነተኛ ወንጌል በላይ የብልጽግና ወንጌል፣ የቃለ እምነት ወንጌል፣ መጽሐፍ ቅዱስ የሚመስል ጥቅስ ላይ የተንጠለጠለ ግን የእግዚአብሔር ቃል በተጻፈበት ስልጣንና ልብ ምት የማይሰበኩ ጤነኛ ያልሆኑ ትምህርቶች በስፋት ነው ያሉት እዚህ ምድር ላይ። እኚህ ሰው ግን ጆይ ጭሮ
ልምምዱ ነው እንጂ ችግር የሐሰት ትምህርት አስተማሪ አይደለም። አዎ እኛም የሐሰት አስተማሪ ነው አላለም፣ ምክንያቱም ለአቅመ ትምህርት የደረሰ እጁ ይጭሩ አላቅም። ሐሰተኛ ግን ነብይ ነው። እግዚአብሔር አልጠራውም ለነብይነት። ለነብይነት አለመጠራት ብቻ አይደለም፣ አንዳንዶች በአጋንንት ስፒሪት ተነርተው የሆነ በክፉ በጨለማ መንፈስ ተነርተው እንዲና እንዲህ ብለው ይናገራሉ። ይሄ ግለሰብ ግን አጋንንት ራሱ ያለበት አይመስልም። ቴክኒካሊ ሰዎችን ገንዘብ አምጡ እንደዚህ ይገባላቸዋል፣ እንዲደንሱ እንደዚህ ይገባላቸዋል ብሎ በድፍረት ሰዎችን ማኑፕሌት እያደረገ ገንዘባቸውን እያጭበረበረ የሚኖር ግለሰብ ነው። ስለዚህ በደንብ ደግሞ መረጃም ሰነድም ተገኝቶበት በካውንስሉ ይሄ ሰው ተመክሮ አልተመለሰምና ምን ተብሏል? ፍቃዱ ተሰርዟል ተብሎ ተጽፏል። የፍቃዱ መሰረዝ ተከትሎ ነው እንግዲህ በካውንስል ውስጥ አንዱን የህብረት የሚመሩት እኚሁ ፓስተር፣ ይቅርታ ስማቸው እንዳልሳሳት ነው፣ ፓስተር እሸቱ ወርቅነህ የተባሉት ፓስተር ከሰላሳ ምናምን ዓመት በላይ ጌታን አገልግያለሁ የሚሉ በደርግ ጊዜ መከራ ተቀብያለሁ የሚሉ ሰው በዚህ ግለሰብ ካውንስሉ ባገደው ግለሰብ መድረክ ላይ መጥተው የሐሰት ትምህርት እና የሐሰት አስተማሪ የለም ብለው አይናቸውን በጨው አጥበው ይናገራሉ። መጽሐፍ ቅዱስ የምር እነዚህን ሰው የዚህን ሰው ንግግር ይስማማሉ ብለን እናያለን። የሐሰት ትምህርት እና የሐሰት አስተማሪ የለም ኢትዮጵያ ውስጥ አማን። ከዛ ጆዬ ቀጥል፣ እንቀጥላለን። ንግግሩ በጣም ኦፌንሲቭ ነው እና በደንብ ለሚሰማ ሰው የሚያናድድ አይነት ንግግር ነው። እንደው በፔንቴኮስታል አማኞች መካከል የለም ቢል አለ ስቲል ነው፣ ግን የለም ቢል እንትኑን ያጠበዋል። ትንሽ ለማጥበብ ይመች ነበር ያለው። በኢትዮጵያ ወንጌላውያን ነው ያለው፣ እንደዛ ነው ያለው ቃል በቃል። ነገሩን አላጠበበውም። ደሆል እኛም በአንድነት ነው የወሰደው ሲወስድ። ኦኬ፣ ይሄ በጣም የሚያሳፍር ነው። ይሄ ስድብ ነው፣ በቃ ለወንጌላውያን ስድብ ነው። ይሄ በጣም ስድብ ነው። አሃ የስተት አስተማሪዎች ስለሌሉ ነው የኢትዮጵያ ህይወት ብርሃን ቤተክርስቲያን 13 እና 14 የሚጠጉ ሰዎችን ስም ዝርዝር የለጠፈችው። ቆንጆ ናቸው፣ ረጅም ናቸው፣ ጠይም ናቸው ብላ ነው የለጠፈችው። እነዚህ ሰዎች መድረኬ ላይ አይቁሙ ብላ የሰዎችን ስም ዝርዝር የአስተማሪዎችን ስም ዝርዝር አውጥታ ስትለጥፍ ምን የመሬት ክስ ስላለባቸው ነው እንዴ? አስተምሯቸው አይወክለኝም፣ ሐሰተኛ አስተማሪዎች ናቸው ብላ ነው ስትለጥፍ የነበረው የሕይወት ብርሃን ቤተክርስቲያን። የወላይታ ቃለ ሕይወት ቤተክርስቲያን ራሱን ሐዋርያ አድርጎ የሾመው ታምራት ታረቀኝ ሲመጣ ምዕመኖቼ አትሂዱ ያለችው ከግለሰቡ ጋር የግል ጥላቻ ስላለባት ነው ነው ወይ? ይሄ ስድብ ነው፣ በቃ ስድብ ነው። ለቃለ ሕይወትም ስድብ ነው። እንደዚህ ፊት ለፊት ወጥተው እነዚህ አስተማሪዎች አይወክሉኝም ብለው የተናገሩ ዲኖሚኔሽኖችን የሚሳደብ አይነት ንግግር ነው። እኔ ስህተት አውቃለሁ ይላል። ስህተት የሰው ስም እኮ አይደለም። ስህተት አውቃለሁ ተብሎ የሚታለፈው ስህተት የሰው ስም አይደለም። የስህተት ትምህርት አውቃለሁ። ሲሪየስሊ ካወክ እነዚያ አብያተ ክርስቲያናት ከአስተምሮቻችን ጋር የሚገጥም አይደለም ብሎ ያወገዙትን ስለማትቀበል ነው ወይ የስህተት አስተማሪ ስህተትም የለም ያልከው? እንዴት እንደዚህ ይባላል እንዴ? ጴጥሮስ የነገረን ነገር ውሸት ነው እያሉን ነው? ጴጥሮስ በመልእክቱ ምንድን ያለን? በሕዝቡ መካከል ሐሰተኛ ነቢያት ነበሩ። እሺ፣ እንዲሁም በእናንተ መካከል ሐሰተኞች አስተማሪዎች ይሆናሉ። ዋት ይኖራሉ። ሐሰተኛ አስተማሪ ማይኖርበት ጊዜ የለም ብሎ መጽሐፍ ቅዱስ እየነገረ የራሳቸውን ትምህርት እያስተማሩ የአጋንንትን ትምህርት እያስተማሩ ብዙዎችን ከኋላቸው ይስባሉ ብሎ መጽሐፍ ቅዱስ ነግሮ የለም። በየት ኢትዮጵያ ውስጥ ነው ያልከው? ቃል በቃል እንደዛ ነው ያልከው።
ኢትዮጵያ ውስጥ በወንጌላውያን ትራዲሽን ውስጥ የስተት ትምህርትና አስተማሪ የለም ነው ያለው። ይሄ ግልጽ ስድብ ነው። ይሄ በተለይ ለኢንተር ዲኖሚኔሽኖች ማለት ነው፣ ውስጡ ያሉ በወንጌላውያን ውስጥ ያሉ ዲኖሚኔሽኖች በተለይም በተለይም ስም በመጥራት አይወክሉንም፣ መድረኮቻችን ላይ አናቆምም እያሉ ህዝቦቻቸውን፣ በጎቻቸውን፣ መንጋዎቻቸውን የሚጠብቁ አብያተ ክርስቲያናትን የሚሳደብ አይነት ንግግር ነው። ዶክተር ምህረት የሆነ ሰዓት ላይ እንደዚህ አይነት ተመሳሳይ አይነት ንግግር ተናግሮ ነበር። ኢትዮጵያ ውስጥ ለአቅመ ማሳት የደረሰ አስተማሪ የለም የሚል አይነት ነገር ተናግሮ ነበር። እንደዚህ አይነት ኮሜንት የሚሰጡ ሰዎች አንደኛ ቴዎሎጂካል ኪዩሪዮሲቲ የሌላቸው ሰዎች ናቸው። ይህ ነገረ መለኮትን እንደምንም የሚያስቡ የአስተምህሮ ጤንነት ጉዳያቸው ያልሆነ እንደሱ አይነት ስብሰባ ላይ ነው እስቲ ዶክትሪንን ቀነስ ቀነስ ፍቅርን ጨመር ጨመር የሚል ወሬ የተወራው በእንደነዚህ አይነት ሰዎች ጉባኤ ላይ ነው። ዶክትሪን ቀነስ ቀነስ የሚል ሰው ተቀጣሪ እረኛ ነው። ያገኘውን እስካገኘ ድረስ የሚቀጥል ማለት ነው። የሆነ ነገር ቢመጣ ጥሎ መሄድ ነው። የአስተምህሮ ንጽህና በሌለበት ፍቅር የሚባል ነገር የለም ሲጀመር፣ ወይም የውሸት ፍቅር ነው ያለው። ምክንያቱ ሲባል ኢየሱስ ክርስቶስ ከእኛ የተነሳ አንድ የሆኑ ዘንድ ብሎ ሐዋርያቱን ከተናገረ በኋላ ምን አለ? በፍቅራችሁ ደግሞ ደቀ መዛሙርት የመሆናችሁ ይታወቃል ነው ያለው። መጀመሪያ ግን ምን ነበር የቀደመው? በእኛ አንድ እንደሆኑ ራይት አንድ እንደሆኑ። እንዴት ነው በክርስቶስ ደቀ መዛሙርቱ አንድ የሚሆኑት? ክርስቶስ ያስተማረውን ትምህርት ይዘው በመቀጠል ከዚያስ፣ እዚያ ትምህርት ውስጥ ያለው እውነት ፍቅርን አመጣላቸው። በዚያም ምን መሆናችሁ ይታወቃል? ደቀ መዛሙርት መሆናችሁ ይታወቃል ነው የተባለው። ግልጽ ክህደት ነው ይሄኛው። በኢትዮጵያ ሐሰተኛ አስተማሪ ሐሰት ትምህርትም የለም ሲጀመር። ባይ ዲፎልት የጆይ ጭሮ መድረክ ላይ የቆመ ሰው ከዚህ የበለጠ ነገር ምንም ሊናገር አይችልም። ግን እኔ በምንም ተአምር ፒቲሲ ያላችሁ እኔ ማቃችሁ ተማሪዎችና አስተማሪዎች፣ ፒቲሲ ማለት ፔንቴኮስታል ቴዎሎጂካል ኮሌጅ ነው፣ እዚህ ኢትዮጵያ ውስጥ ያለ የፔንቴኮስታል ኮሌጅ። ኦኬ፣ ከዛስ እዚያ ውስጥ በትክክል አስተምህሮውን የሚያውቁ ትምህርቱን የሚያውቁ ይህ እየሆነ ያለው ነገር የሚያስጨንቃቸው አሉ? አዎ፣ እነሱ እንዳሉ ስለማቅ ነው የእነሱን ድምፅ እዚህ ጋር እየተናገርኩ ያለሁት። ኦኬ፣ ለብዙ ነገሮች መበላሸት በጣም ብዙ የተበላሹ ነገሮች እዛ ውስጥ አሉ። እንዴት የለም ይባላል? በጣም በሚደንቅ ሁኔታ ደግሞ ሁሉን ወክሎ ነው የተናገረው። በወንጌላውያን ዘንድ የለም ነው የተባለው። በወንጌላውያን ዘንድ የለም እንደዛ አለ እንጂ በጣም ብዙ ናቸው እንጂ ሲጀመር ደግሞ አንድ ብቻ አይደለም፣ ሁለት ብቻ አይደለም፣ በጣም ብዙ። ደን 32ኛው መደበኛ ጉባኤው ላይ ኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንደዚህ የሚያደርጉ አይወክሉኝም፣ እንደዚህ ብለው ትምህርት የሰጡ ሐሰተኞች ናቸው ብሎ አውግዟል። ያንን የተነበበውን አንቀጽ ቃል በቃል እያወጣን ካየን ቢያንስ 6 እና 7 የሚጠጉ አስተምህሮች ላይ እንዲህ የሚያስተምሩ አሉ፣ እንደዚህ የሚያስተምሩ ሐሰተኞች ናቸው ብሎ ጉባኤው አውግዞ ጨርሶ ነው የተለያየው። ኦኬ፣ አስተምሮ ጥመት፣
እና የልምምድ ዝንፈት ተብሎ አቋም ተወስዶበት ማለት ነው። የለም ሲባል ስህተት እንዲፈላ መንገድ ከፋች የሆነ ንግግር ነው። ጠማማ ልምምድ እንዲፈላ መንገድ የሚከፍት አይነት በጣም አደገኛ ንግግር ነው። እና ኮንቪክትድ የሆኑ ፔንቴኮስታሎች ማለት የምታምኑትን ነገር የምታውቁ ይህንን ነገር ልታወግዙ ይገባል። ኦኬ፣ ልታወግዙ ይገባል። በጣም አደገኛ የሆነ ለአስተምሮ ለልምምድ ጤንነት ግድ የሌለው የተቀጣሪ እረኛ ንግግር ነው የሰማ ነው። ጸጋና ሰላም ይብዛላችሁ። እሺ በመጀመሪያ ደረጃ ማወቅ ያለብን ነገር ምንድን ነው? የመጀመሪያውን ጥያቄ ከሰማከው መጀመሪያ ላይ ሐሰተኛ የለም የሚለው የመጀመሪያው አሁን ያሉት ነው። ሁለተኛ ቅድም የተናገርንበት አንድ ንግግር ተናግሯል። ነቢይ ከሌለ እግዚአብሔር አይናገርም የሚል በጣም አደገኛ ንግግር ተናግሯል። እሱ ንግግር ላይ አጠር አጠር አድርገን እናወራና እንትን ሰርኩሌት እንዲሆን ሀሳባችን ቶሎ ቶሎ እንዲደርስ እንደዛ እናደርጋለን። ጆይ ይቀጥል። ነቢይ ከሌለ እግዚአብሔር አይናገርም የሚለውን ሀሳብን አቅርብ፣ መጽሐፍ ቅዱስ የሆነ ሀሳብ አቅርብ፣ ከዛ በኋላ ኮንክሉዥን ስራለት። ቀጥሎ ደግሞ የተናገሩት ነገር እዚህ ጋር ሐሰት ትምህርት ማስተማሪም የለም የሚል ሀሳብ አንስተዋል። መጽሐፍ ቅዱሴም እዚህ ምድር ላይ ያለውንም እውነታ አንሳና ኮንክሉዥን ስራለን። ቴንኪ። እሺ፣ ነቢይ ከሌለ እግዚአብሔር አይናገርም ከሚለው ልነሳና መጽሐፍ ቅዱስ እንዲህ ይላል፣ በውስጧ ለሚኖሩ ለእነሱ በመጽሐፍት ይናገራቸዋል እግዚአብሔር ይላል። በመጽሐፍት ኦኬ። እግዚአብሔር ለሕዝቡ በመጽሐፍት ይናገራል ተብሎ ተጽፏል። እንደገና አፌ አዟል ተናግሯልና በመጽሐፍ ፈልጉ ይላል ኢሳያስ 35 ላይ። በመጽሐፍ ምን በሉ ፈልጉ። ኦኬ። ጌታ ኢየሱስ ክርስቶስም ሰው በእንጀራ ብቻ ሳይሆን ከእግዚአብሔር አፍ በሚወጣ ቃል ሁሉ ይኖራል ብሎ መጽሐፉን ጠቅሶ ተናግሯል። ስለዚህ የእግዚአብሔር መናገሪያ ዋነኛ ነገር መጽሐፍት ነው፣ ለሕዝቡ የሚናገርበት መንገድ ማለት ነው። ስለዚህ መጽሐፍትን የማይሰማ ሰው ከመጽሐፍት ውጭ እግዚአብሔር ይናገራል የሚል ሰው የመጀመሪያው ማወቅ ያለብን ስህተትና ሐሰትን ነው እያሰራጨ ያለው። እግዚአብሔር በመጽሐፍ በቃሉ ነው የሚናገረው። ይሄን ተናግሯል፣ ደምድሟል። እግዚአብሔር በመጽሐፍ ደግሞ ፈልጉ ነው ያለው። አፌ የተናገረውን አፌ ያዟል፣ በመጽሐፍ ምን በሉ ፈልጉ። በዚህ እግዚአብሔር በመጽሐፍ ነው የሚናገረው ማለት። መንፈስ ቅዱስ በመጣ ጊዜ ምን ይላቸዋል? እኔ የነገርኳችሁን ሁሉ ያሳስባችኋል። እንደገና ደግሞ መጽሐፉን ነበረ ለሐዋርያት የገለጠው መጽሐፉን። ኦኬ። ስለዚህ መጽሐፉ ስለ እኔ ይናገራልና ብሏል ጌታ ኢየሱስም፣ የተጻፈውን ካላመናችሁ በእኔ እንዴትስ ልታምኑ ትችላላችሁ ብሏል። በአየር ጨበጣ የሚባል ድምፅ ምናምን የእግዚአብሔር ድምፅ ተብሎ አይሸወድም አለ። በክርስቶስ ለማመን እንኳ መጽሐፉን ማመን እንዳለብን ነው ጌታ ኢየሱስ ራሱ ያስተማረው። ስለዚህ እኚህ አባት ክርስቶስ ኢየሱስን በልጠው ተገኝተዋል ማለት ነው። እዚህ ጋር ኢየሱስ በመጽሐፍ ፈልጉ፣ አፌ አዟል፣ ለሕዝቡ በመጽሐፍ ይናገራቸዋል የሚለውንና እንደገና የተጻፈው ሊፈጸም ዘንድ የሚለውን ክደዋል ማለት ነው። ጳውሎስ ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ሁሉ ይጠቅማል፣ ከማን እንደተማርክ ታውቃለህ፣ በእሱ ጸንተ ኑር ይላል። ስለዚህ እግዚአብሔር የሚናገረው በምንድን ነው? በመጽሐፍ ነው። ኦኬ። በነቢይ የሚናገረው መጽሐፉን እንጂ ከመጽሐፉ ውጭ መናገሪያ አይደለም። በመጽሐፍ ከሆነ ደግሞ ማንም ሰው የእግዚአብሔርን ድምፅ መስማት ይችላል። ሁሉ ሰው ደግሞ በግ ነው፣ በጎች ድምፄን ይሰማሉ ብሏል። በጎች ድምፅን የሚሰሙ ከሆነ ነቢይ ብቻ ነው ወይ በግ? ስለዚህ መጽሐፍ ቅዱሱን ራሱ አጣመውታል። ከዚህ ይነሳል ሐሰተኝነቱ። ሌላው በኢትዮጵያ ምድር ላይ ሐሰተኛ የለም ላሉት ምን ማለት ነው መሰላችሁ? ኢየሱስ ክርስቶስ ሐሰተኛ ነቢያቶች ይመጣሉ በስሜ ያለውን ሽረውታል። አሁንም የክርስቶስን ትምህርት ነው እያፈረሱ ያሉት፣ የክርስቶስን ትምህርት ነው በስሜ ይመጣሉ ያለውን ማለት ነው። ሶ ዮሐንስ ሐዋርያው ደግሞ ብዙ ሐሰተኞች ወደ ዓለም ወጥተዋልና ከዛ መርምሯቸው ብሎ ይህን ጻፍንላቸው አለ።
የነሱም ምልክታቸው ምንድነው? ክርስቶስ በስጋ እንዳልመጣ ነው ይላል። ለዚህ ደግሞ በቂ ከጆጭሮ እንኳን ስንነሳ ራሱ ጆጭሮ የመጀመሪያው መንፈሳዊ አባቱ እኚህ ፓስተር አይደሉም። እኚህ የፔንቴኮስታል አብያተ ክርስቲያናት መሪ ናቸው። ፔንቴኮስታል የሚለውን ስም የሰጡት ማለት ነው። ማን ነው የሱ አባት? ፔንቴኮስቲ። ማን ነው የሱ አባት? የሱ መንፈሳዊ አባት ቡሽሪን ነው። ይህን ሁላችሁ ታውቃላችሁ። ቡሽሪን ደግሞ መንፈሳዊ አባቱ ማን ነው? ኡበርትንጅል ነው። ኡበርትንጅል ደግሞ የምን አስተማሪ ነው? ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ እንደሆነ ማያምን የኦል ጂሰስ ትምህርት ያለው ነው። በመረጃ በማስረጃ በደንብ አድርገን ከዚህ በፊት አቅርበናል። ኡበርትንጅል ማለት ስለዚህ የኡበርትንጅል አባት ቡሽሪን ነው። የቡሽሪን አባት ደግሞ ማን ነው? የቡሽሪን አባት ኡበርትንጅል ነው። ይሄ ማን ነው? ጆይጭሮ እየተደነሳችሁ የሚለው የሚመጣልኝ እሱ ነው። የእሱ አባት ማን ነው? ቡሽሪን ነው። ስለዚህ አሁን ካውንስሉ የዚህ ሰው ትምህርትና ልምምድ ስህተት መሆኑን መክሮ ዘክሮ ስላልተመለሰ ፍቃዱን ሰረዘው። የተሰረዘውን ለመመለስ ተደራጅተን ጉልበትና አቅም ፈጥረን ድምፅ ሆነን እንዲና እንዲህ ብለን ካውንስሉን አስገድደን ፍቃዱን እናስመልሳለን የሚል ምክር ነው። ይህ ደግሞ አይሆንም፣ ይሄ ሊሆንም አይችልም። ምክንያቱም ካውንስሉ የሚመራው የራሱ ህገ ደንብ ካለው በህገ ደንቡ የሰረዘውን ፍቃድ መልሶ መመለስና ማደስ የሚችልበት ምንም አይነት አሰራር የለውም ማለት ነው። መጀመሪያ ሊታወቅ የሚገባው እንደገና እነዚህ ሰዎች ፔንቴኮስቴን ይወክላሉ ወይ ከተባለ ኔቨር። ምክንያቱም መሰረተ ማን ነው? ሙሉ ወንጌል አለች፣ ከዛ ጉባኤ እግዚአብሔር አለ፣ ገነት ቤተክርስቲያን አሉ። እነዚህ የቆዩ ናቸው። እነዚህ አሁን የመጡትን የተደራጁትን በዚህ ፓስተር ስር በእኛ አባት ስር የተደራጁትን ጠቅላላ አያውቋቸውም፣ አይቀበሏቸውም። ለምን? ዘይት ሻጭ ናቸው፣ ፎጣ ሻጭ ናቸው። ካርድ አሳትመው በ50 ሺህ በ30 ሺህ በ100 ሺህ ብር የሸጠ አንዱ ጆይጭሮ ነው። በኢትዮጵያ ምድር ላይ የመጀመሪያ ካርድ በኤቲኤም ካርድ አሳትሞ 30 ሺህ 50 ሺህ 100 ሺህ ይሄን ያላዘ እንዳይመጣ ብሎ በራሱ ሚዲያ ላይ ማስታወቂያ ተናግሮ በሰልፍ ካርድ እንዲገዙ አድርጎ ይህን ከያዛችሁ መኪና ትገዛላችሁ፣ ቤት ትገዛላችሁ፣ ሶስት ቤት አራት ቤት ይኖራችኋል፣ ኪሳችሁ ብቻ ይዛችሁ መዞር ነው ብሎ የሰላቢነትን ልምምድ ያለማመደ ሐሰተኛ ነቢይ ነው። ሐሰተኛ ነቢይ ነው። ማስረጃው በራሱ ሚዲያ ላይ ስላለ ስለዚህ ሰው ሐሰተኛ ነቢይ የለም የሚለው መጽሐፍ ቅዱስን የካደ ነው። ጆይጭሮን ስለ ወንጌል ለዋጋ የከፈልከው የሚለው ጆይጭሮ ማለት የዚህ አገር ሰው አባቴ ነው፣ መንፈሳዊ አስተማሪ ነው የሚለው አንድም ሰው ሊጠራው የማይችለው ከባህር ማዶ ወይም አፍሪካ ውስጥ ያለ አንድ የኦልድ ጂሰስ አስተማሪ መንፈሳዊ አባቱ አድርጎ የሚንቀሳቀስ ነው። ይሄንን ሁላችሁም ልታውቁ ይገባል። ስለዚህ ይሄን ነው ማለት ፈልገው። ተባረኩ። እኔ እንዴት ለእንደዚህ አይነት አዲስ ለሆነ ሃይማኖት ካውንስሉ ፈቃድ ራሱ መጀመሪያ እንደሰጠ አይገባኝም። ይህ እኛ ሃይማኖት አይደለም። መጽሐፍ እንደ መልአክ ትሆናላችሁ የሚለውን ሀሳብ ነው እንግዲህ መልአክ ትሆናላችሁ በሚል ተረድቶት መሰለኝ። እንደ መልአክ የሚለው ደግሞ አለማግባት መግባት መጋባቱ ኢየሱስ ሰዱቃውያን መጥተው ሲጠይቁት በሰማይ ማግባት መጋባት አለ ወይ ብለው ሲጠይቁት ኖ በሰማይ ማግባት መጋባት የለም የሰዱቃውያንን ትምህርት ሲያፈርስ፣ በሰማይ ሰው እንደ መልአክ ማግባት መጋባቱ ጉዳይ ላይ ነው እንደ መልአክ ትሆናላችሁ ያለው እንጂ መልአክ ትሆናላችሁ አላለም። ፍጥረታችንም የተለያየ ነው። እግዚአብሔር መልአክን ፈጠረ፣ እዛ እግዚአብሔር ምድር ላይ ሰውን ፈጠረ ከምድር አፈር አበጅቶ። እዚህ አፈጣጠራችን በፍጥረት ዓለም ላይ ደግሞ የተፈለግንበት በእግዚአብሔር የተፈለግንበት ዓላማችን የተለያየ ነው። መላእክት መላእክት ናቸው፣ ሰው ሰው ነው። ስለዚህ ኢየሱስ በትንሣኤ አካል እንደከበረ በትንሣኤ አካል ከሙታን እንደተነሳ የሚበሰብሰው ስጋችን የማይበሰብሰውን ለብሶ ይለወጣል። ይህ መጽሐፉ የሚለን የማይበሰብሰውን እንለብሳለን ወደ ላይ እንጂ መጽሐፍ ቅዱስ መልአክ ትሆናላችሁ የሚል ትምህርት አያስተምርም። እንግዲህ ጆይጭሮ መልአክ ሆናለሁ የሚል የሐሰት ትምህርት በሰነድ አለ ትምህርቱ ላይኖረው ይችላል። የተሰነደ 50 ደቂቃ 60 ደቂቃ ጉዳዩ ላይ ሊያወራበት ይችላል፣ ላያወራም ይችላል።
ግን ይሄ ሰውዬ በእንደዚህ አይነት ሚዲያዎች ላይ እንደ መልአክ ሆናለው ብሎ ሲናገር ሁሉ ተደምጧል ማለት ነው። ሙሌ እስቲ ተናገር እስቲ። አንድ አባት ያሳየው ነበር ደግሜ ላሳያችሁኝና አባት ካላያችሁ ሙሌ አለ ምልክት አሳየኝ። ሙሌም ጭልጭል ትላልሽ ኔትወርክ ያ እስኪ ወደ ውጭ ወጣ ላለው ኔትወርክ ያው ብዙም እየሰራች አይደለም። አሳየው ምን ይላሉ? ውቀት ሁሉ ያስፈልግም የሚል አይነት አስተሳሰብ ልብ ነው ይፈልገው የሚል ነገር ይናገራሉ። መጽሐፍ ቅዱስ ላይ ግን እንደዚህ አይነት ማሳብ የለው ሙሌ ተናገራለ በደም። በተለይ ሆሴ መጽሐፍ ላይ ህዝቤ ውቀትን ከማጣቱ የተነሳ ጠፍቷል ይልና ስለ ካህናት በሚናገርበት ትንቢት ላይ አንተ እኔን ማወቅን እኔን መፈለግን ቸል ብለሃልና ካህን እንዳቶ ናኩክ ወይም ቸላልኩክ ይላል እግዚአብሔር። እና ካህናት ውቀት ከማጣቱ የተነሳ ጠፍቷል ሲል ዛ ሆሴ መጽሐፍ ላይ አሁንም እናቃቸውን በጣም የመጠቁ የሳይንስ ዕውቀቶችን ሳይሆን እየተናገረ ያለው እግዚአብሔርን ማወቅ እግዚአብሔርን ባለማወቅ ህዝቡ ጠፍቷል ብሎ በሆሴ መጽሐፍ በትንቢቱ ላይ እግዚአብሔር ይናገራልና አገልጋይ እንዲያውቅ ከሚፈለገው ሌላው ነገር ስለ አስትሮኖመር እንዲያውቅ አይደለም፣ ስለ ጠፈር ምርምር ወይም በምድሪቱ ስር ውስጥ ስላለው ስለ አርኪኦሎጂ ጥናት እንዲያውቅ ወይም የሆኑ የተለያዩ ሳይንሳዊ የሆኑ ግኝቶችን እንዲያውቅ፣ እሱንም ቢያውቅ ምንም ችግር የለውም። እንዲያውቅ የሚያስገድደው ነገር ባይኖርም ግን የሚያስተምረውን የሚናገረውን የሚሰብከውን አምላኩን ማወቅ ግን አለበት። ከሚያስተምሩ ሰዎች እግር ስር በመቀመጥ በማንበብ ትምህርት ቤት ገብቶ በመማር በተለያየ መንገድ እግዚአብሔርን ማወቅ የአባቶቹን ትምህርት ጠንቅቆ መረዳት አለበት ብዬ አስባለሁ አገልጋይ። እኚህ ሰው ግን አገልጋይ አንዳንድ ጥቅስ ላያቅ ይችላል፣ ስለ እግዚአብሔር ሲናገር ትክክል ላይናገር ይችላል፣ ግን አጋንንት ያንጫጫል፣ ዋናው ነገር ልብ ነው ብሎ ይመሰክራሉ እያሉ ነው። እኚህ ሰው ምንድን ነው የሚሉት? አገልጋይ እየተሳሳተ ያካሄድ ስህተት እየተሳሳተም ያርማል ምናምን ነው የሚሉት። እኔ የምለው ፕሮፌሽናል በሆነ ህይወት ውስጥ እንደው ዶክተር፣ ሜዲካል ዶክተር እግር እየቆረጠ መማር አለበት እንዴ? የሆነ የሰው ኩላሊት እያጎደለ ህፃናትን እየገደለ እናት አባቶችን እየገደለ አይ ችግር የለውም ያርማል እኮ እየተሳሳተ ነው የሚያርመው፣ ምን ችግር አለ? አንድ ሰባም ስልሳም ሰው እጁ ላይ ቢሞት የሚል እንትን አለ እንዴ? መንፈሳዊ አገልግሎት እግዚአብሔርና ህዝቡን በእውቀት የሚያስተሳስር አገልግሎት ነው። አገልጋይ አምላኩን ነው የሚያስተዋውቀው፣ አምላኩን ነው ለህዝቡ የሚሰብከው፣ አምላኩን ነው ለህዝቡ የሚያስተምረው። እግዚአብሔርን አሳስቶ እየነገረ ሰውን ከመንገዱ ከዘላለም ህይወት የሚያጎድል ትምህርት እያስተማረ ከዘላለም ህይወት የሚያጎድል ንግግር እያስተማረ ጠማማን ትምህርት እያስተማረ አይ ችግር የለም ያካሄድ ችግር ነው ዝም ብሎ ይሳሳት የሚል መጽሐፍ ቅዱሴ ትምህርት አለ ወይ ስትሉ እንደዚህ አይነት ነገር የለም። እንኳን ሰውነትን የሚያጎድል የህክምና ዘርፍ ላይ ያለ ስራ እንኳን በአሻንጉሊትና ከነሱ ቀደም ትምህርቱን የሚያውቅ የሰለጠነ ሐኪም ሲሰራ አይተው ነው ረዳት ሆነው መቀሱንም ምኑንም አቀብለው ነው አጠገቡ ሆነው ትምህርቱን የሚማሩት የሚሰለጥኑት። እና በሰው ህይወት አትለማመድ፣ በሰው ነፍስ አትለማመድ። ምክንያቱም የሰው ነፍስ በእግዚአብሔር አምሳል የተፈጠረ ሰው ነው። ሰው ክቡር ነው፣ እግዚአብሔር ልጁን የሰጠለት ነው ሰው። ስለዚህ የሰውን ነፍስ እያጎደልክ የሰውን ከእግዚአብሔር እየነጠል ከእግዚአብሔር ትምህርት እየለየ ሰውን በምን ችግር አለው? ያካሄድ ችግር ነው። ስለዚህ በእግዚአብሔር ስምም እየዋሸክ አንድ አምስት ጊዜ እየዋሸክ ስድስት ጊዜ እየዋሸክ ከዛ እያስተካከል ነቢይ ትሆናለህ የሚል መጽሐፍ ቅዱስ ያካሄድ የለም። ሙሌ መቀጠል ትችላለህ። እግዚአብሔር ያለ ነቢይ አይናገርም ይላሉ እኚህ ግለሰብ። የምር እግዚአብሔር ያለ ነቢይ አይናገርም? ኢትዮጵያ ውስጥ የስህተት ትምህርት የለም የአደራረግ ችግር ነው እንጂ ይላሉ። ኢትዮጵያ ውስጥ የስህተት ትምህርት የለም ወይ የሚለውን ትመልሳለህ። ከዛ ሮሃማ ይሄ የኔ ሃይማኖት አይደለም ብላለች። እስቲ ያ አቤላዬ ጌታ ኢየሱስ ይባርክህ። ስለ መስቀል ሚዲያም ኮንግራ እንኳን ጌታ ረዳችሁ እያለሁ ደስታዬን የምገልጽበት መድረክ አላገኘሁም ነበር። ይህን አጋጣሚ ልጠቀም ደስ ብሎኛል።
እንኳን እግዚአብሔር ረዳችሁ። እንግዲህ ምንድነው አሁን ይሄ አሁን ቪዲዮን ያሳየህን ተዚያ ላይ ነገር ምንድነው? መጻፍ አለ የተላከለት መጻፍ አለ እሱን ቀጥል ወደ አሰር ምን አልከኝ? አቤ ላይ መጨረሻ አልከው እኔ ጋር መጻፍ አለክ ከውጪ ተላከ መጻፍ አለ። ኦኬ እሺ እሺ ቀበላለሁ ስለምመጣ አዲስ አበባ። እሺ አቤ ላይ ምንድነው ትዝ ያለኝ በድሮ እንግዲህ በመዛ በግሪኮ ሮማ ካልቸርም በሮማውያንም የሚጠቀሙት የተለያየ አማልክት ይጠቀማሉ። ማለት ብዙ አማልክቶች አሏቸው። እንዲሁ አማልክት እቁብ ያማልክት እድርም አለ እና እዛው ውስጥ ክርስትና እንዲገባ ጥያቄ ያቀርቡ ነበርና እሱን ክርስትናም እነሱም maybe he's holding knife or something if ኦኬ ክርስትናም እንግዲህ እነሱ ክርስቶስንም እንዲቀበሉና እንደ አንድ አምላክ አርገው ሊቀበሉት ክርስትና ደግሞ ሌሎችንም አማልክት እንዲቀበል ያን ነበርም ይፈልጉት። አሁንም በአንዳንድ ሀገሮች በነህንድ ምናምን በተለያዩ ሀገሮች እንደዚህ አይነት የተለያየ አማልክት ያስቀምጡና ክርስቶስን ተቀበሉ ሲባል አምጡ ታዲያ ምን ችግር አለው ብለው እንደ አንዱ አርገው ቁጭ ያረጋሉና አምላክን የማብዛት ማለት ነው። እና ብዙ ጊዜ ሰይጣን 100% ይሆነን እንትን አይፈልግም ሰብሚሽን ማለት 100% ሰይጣን እንድንቀበሉ አይፈልግም ማለት 100% ቢሆን ደስ ይለዋል። ግን በቃ 100% ካልሆን አልቀበልህም አይልም። እግዚአብሔር ብቻ ነው 100% ካልሆን የማይቀበል ማለት 100% እሱን ብቻ እንድታመልከው የሚፈልግ እንጂ ሰይጣን እግዚአብሔርንም አመልካለሁ አንተንም አመልካለሁ ካልከው ችግር የለበትም በደስታ በደስታ ዋናው ለኔ ቀዳዳ ስጠኝ ነው የሚፈልገው። ስለዚህ ኦኬ ለእግዚአብሔርም ትገዛለህ ለኔም የተወሰነ ቀዳዳ ስጠኝ። ከዛ በኋላ ምን ያውቃል ሰይጣን ትንሽ የለሱ ቀዳዳ ከሰጠው እንዲሁ 1% ራሱ ከሰጠው 90 እግዚአብሔር ስለማይቀበል ስለሚጥል ሙሉ ለሙሉ የሱም ሆነ እንደማይቀር ያውቃል ያን እንደማይቀር ያውቃልና አሁን እኚህ ሰውዬ ችግር የለባቸውም ሁሉም ትምርት ልክ ነው ቢሉ ችግር የለባቸውም። ምክንያቱም መጀመሪያ የቆሙበት ትምርት ልክ ስላልሆነ ሊያጸኑት ሊያጸድቁት የፈለጉት ሰው ልክ ስላልሆነ ስለዚህ ምን አገባቸው? ልክ ያልሆነውን ልክ ነው ካልክ አንድ ልክ ያልሆነ ልክ ነው ካልክ ሁሉንም ልክ ያልሆኑት ልክ ነው ብትል ምንም ችግር የለው። አንድ ጆይ ጭሮን ለማጽደቅ ልክ አይደለም ሰውየው ልክ ነው ለማለት ሲፈልጉ ሌሎችንም ልክ ያልሆኑ ሰዎችንም ልክ አይደሉም ልክ ናቸው ብሎ ማምጻት ምንም ችግር የለው ምንም ችግር የለው። እና እንዴው በ እንትን ሎጂክ ላይ አለ እንደዚህ ለምሳሌ ፎልስ ኢምፕላይስ ፎልስ ፎልስ ነው ፎልስ ኢምፕላይስ ትሩም ፎልስ ነው ትሩ ኢምፕላይስ ፎልስም ፎልስ ነው ትሩ ኢምፕላይስ ትሩ ብቻ ሲሆን ነው ትሩ የሚሆነው እውነትና እውነት ብቻ ነው እውነት ብቻ ሊሆን የሚችለውና ስለዚህ ችግር የለባቸውም። ስተት ላይ የቆመ ሰውዬ ሌላውንም ልክ ነው ቢል አብሮ ማህበር ቢያረግ ችግር የለውምና የሰውዬ ሁሉንም ሊያጸድቅ ፈለገ ሁሉንም በቃ ልክ በቃ ሁሉ ትክክል ነው አሰት የሚባል ትምህርት ኢትዮጵያ ውስጥ የተለየ ሰይጣን ያለው ኢትዮጵያ ውስጥ የተለየ እንትን ነው ወይ ያለው ኢትዮጵያ ውስጥ የሐሰት አስተምሮ የለም ብሎ መደምደም ምን ያህልስ ሪሰርች ሰርተው ነው ምን ያህልስ ማለት ማን ነው ሲን የገለጠላቸው እግዚአብሔር ነው የገለጠላቸው በምንድን ያወቁት እግዚአብሔር ገልጦላቸው ነው የስተት ትምህርት የለም ውቀትስ እንግዲህ እንደሌለ እንደማያስፈልግም እሳቸውም እየተናገሩ ነው ውቀት አያስፈልግም ዋናው የልብ ቅንነት ነው ይላሉ ነው በውቀት መቼስ አውቀውት አይደለም። እና በጣም የሚያሳዝን ነው እግዚአብሔር ያለ ነብይ አይናገርም የሚለውን ሐሳብ ከሁለት መንገድ አይዋለው። አንደኛው እንግዲህ ማናችንም በእኛና በእግዚአብሔር መካከል ያለው መካከለኛው አንድ ክርስቶስ ኢየሱስ እንደሆነ እየታወቀ አይ በእኛና በእግዚአብሔር መካከል መካከለኛው ክርስቶስ ኢየሱስ ሳይሆን በእኛና በእግዚአብሔር መካከል መካከለኞቹ አሁን እንዲሁ እነተኛ ነቢያት አይደለም አሁን ሚዲያ ላይ የሚታዩት በነብይ ስም ራሳቸውን የሚጠሩ ሐሰተኛ አስተማሪዎች ሐሰተኛ ነቢያት። ስለዚህ በእኛና በእግዚአብሔር መካከል ያሉት ኦሬዲ እነሱ ናቸው ለማለት ነው። ምክንያቱም ያለ ነብይ እግዚአብሔር የማይናገር ከሆነ የግድ ከእግዚአብሔር ጋር ለመገናኘት ነብይ ያስፈልጋል ነው። ስለዚህ ነብይ ምንድናቸው ማለት ነው ነቢያት ምንድናቸው መካከለኞች ናቸው ማለት በሰውና በእግዚአብሔር መካከል መካከለኞች አድርጎ እግዚአብሔር ያስቀምጣቸው ምንድነው ሊሆኑ የሚችሉት ነቢያቶች ናቸው ማለት ነው። ስለዚህ ያለ ነቢያት ምን ማድረግ አይቻልም ኮሙኒኬሽን ይል እግዚአብሔር ያለ ነቢያት ካልተናገረ ኦሬዲ ነቢያት ባሉበት አከባቢ ብቻ ነው እግዚአብሔር የሚናገረው እዛ አከባቢ ይሄድክ ልክ በብሉይ ኪዳን ወደ እንትኑ እንደሚከደው ወደ መቅደሱ እንደሚከደው
እነዛ እዛ ሂደው እንደሚሰግዱ ሰዎች እዛ ሂደው እንዲጸልዩ እግዚአብሔር እንደተናገረ በቃ እዛው አካባቢ ነቢያት ያሉበት አካባቢ ያነፈነፍክ መሄድ በእነሱ በኩል ነው መገናኘት ያለብን የሚል ድምዳሜ ይሰጣል። ያለ ነቢይ እግዚአብሔር የማይናገር ከሆነ በነቢይ በኩል ነው መግባባት ያለብን፣ በነቢይ በኩል ነው መገናኘት ያለብን የሚለው ሀሳብ ይይዛል። ሌላው መጽሐፍ ቅዱስን ያለማወቅና እንዲሁ በብሉይ ኪዳን ያሉ ቅዱሳት መጽሐፍትንም በአዲስ ኪዳን ያሉትን ቅዱሳት መጽሐፍቶችንም ያለማየትን እና ያለማስተዋልን ችግር ይመስለኛል። እንግዲህ እኚህ ሰውዬ ምን እንደሚሉ አላውቅም፣ ከየት አምጥተው እንደሆነ ከሁለተኛው ክፍለ ዘመን ጀምሮ እኔ እንግዲህ ያጠናችሁ ሰዎች ያነበባችሁ ሰዎች ካላችሁ ትነግሩኛላችሁ። ከሁለተኛው ክፍለ ዘመን ጀምሮ እስከ 18ኛው ክፍለ ዘመን መጨረሻ እንዲሁ እስከ 19ኛው መግቢያ ነቢይ የሚባል አላውቅም እኔ በታሪክ። እንግዲህ ታዲያ በምንድን ነበር እግዚአብሔር ሲናገር የነበረው? ነቢይ የሚባል ኦፊሻሊ እንዲሁ ነቢይ እንትና የሚባል በታሪክ አላውቅም እኔ። ስለዚህ እግዚአብሔር በምንድን ነበር የሚናገረው? እንዲሁ ብሉይ ኪዳን ታሪክ ትተነው እንዲሁ አዲስ ኪዳኑን ትተነው ኢቭን ከዛ በኋላ ስላለው የቤተ ክርስቲያን ታሪክ ነቢይ ያልነበረበት ዘመን ነበረው ይብት በጣም ብዙ በጣም ብዙ ማለት ነው። ነቢይ ተብሎ ኦፊሻሊ እኔ እንግዲህ በአንድም ቸርች ሂስትሪ ውስጥ እንዲሁ ኦፊሻሊ ነቢይ ተብሎ ከሌ ነቢይ ይባላል ተብሎ ወይ ነቢይ እንትና ተብሎ አላውቅምና፣ ስለዚህ በእነዚህ ዘመናት ሁሉ እግዚአብሔር አይናገርም ነበረ ወይ? በእነዚህ ዘመናት ሁሉ ለአንድ ሺህ ምናምን ዓመት በሙሉ እግዚአብሔር ይናገር ነበር አይናገርም ነበረ? እንግዲህ ኦፊሻሊ ነቢይ የሚል ነገር አናውቅም፣ የለም በታሪክ የለም የለም አናውቅም። በተሐድሶ አባቶች ኢቭን እንኳን ራሱ ያ ሁሉ ጊዜ ያ ሁሉ ብዙ ዓመታት ወደ 400 ምናምን ዓመት 500 በዛ ሁሉ እንግዲህ አናውቅም፣ እኔ አላውቅም እንግዲህ። ስለዚህ በዚህ መካከል እግዚአብሔር አይናገርም ነበር እንዴ? በደንብ እንጂ እንዴት እግዚአብሔር አይናገርም? እግዚአብሔር ከመናገር ሲጀምር አቁሞ ያውቃል? ሳይናገር እንትን ያለበት ጊዜ አለ? ስለዚህ መጽሐፍ ቅዱስንም ታሪክንም ያለማገናዘብ ያለማወቅ ችግር ይመስለኛል የኚህ ሰውዬ መጽሐፍ ቅዱስንም ታሪክንም። እንግዲህ በጣም በደንብ እንደምናውቀው በብሉይ ኪዳንም እግዚአብሔር በጣም ሲናገር እንደነበረ ኦፊሻሊ ነቢይ ነቢያት ተብሎ በማይባሉ እግዚአብሔር ሲጀመር እንኳን በብሉይ ኪዳን በአዲስ ኪዳንም በየትኛውም ሰው ይናገራል። እንዲሁ በአህያ ተናግሮ በየትኛውም ሰው ይናገራል። በየትኛውም ነቢይ ተብሎ ኦፊሻሊ ራሱ ነቢይ ብሎ ራሱን ከለየ በቀር በዛም እግዚአብሔር ኮሚኒኬት ያደርጋል። እና ያለ ነቢይ እግዚአብሔር አይናገርም ማለት መጽሐፍ ቅዱስንም ያለማወቅ ታሪክንም ያለማወቅ ነው። በአዲስ ኪዳን ሰዎች ሁሉ በክርስቶስ ኢየሱስ ልጆች እንደሆኑ በክርስቶስ ኢየሱስ በማመን ልጆች እንደሆኑና ከእግዚአብሔር ጋር ኮሚኒኬት ማድረግ እንደሚችሉ እግዚአብሔርን ማናገር እንደሚችሉ እግዚአብሔር ሊያናግራቸው እንደሚችል ሊጸልዩ እንግዲህ መነጋገር ማለት አንዱ ጸሎት ነው እንደሚጸልዩ ከዛ ደግሞ ጸሎታቸው ሰምቶ እግዚአብሔር እንደሚመልስ መጽሐፍ ቅዱስ ይነግረናል። ስለዚህ ያለ ነቢይ ከሆነ ሂጄ እኔ ያለኝ ጉዳይ ከአባቴ ዘንድ ያለኝን ጉዳይ በነቢዩ በኩል አድርጌ ነው ምንም አድሬስ ማድረግ የምችለው ማድረስ የምችለው መስማት የምችለው። እንዲሁ እሺ ልጸልይ እችላለሁ፣ ግን መስማት የሚችለው በሱ በኩል ሂጄ ነው። እና እንዲሁ መጽሐፍ ቅዱስንም ታሪክንም ያላገናዘበ ሐሰተኛን ለማጽደቅ የሚደረግ ያለ እውቀት የሆነ ትግል ማለት ነው። እድሜ ራሱ ያላስተማረው በእድሜ ራሱ አም ሶሪ ማለት ቱ ሴይ ዚስ በዚህ እድሜ በዚህ ያህል ወርዶ እንዲሁ እኮ ዝምታ እኮ በጣም አሪፍ ነገር እኮ ነው። ስለማታውቀው ነገር ትንታኔ መስጠት ምንድን ነው? የዚህን ያህል በቃ አላቅም ብሎ ማለፍ ነው። ስለማታውቀው ነገር በዚህን ያህል ደፋር ሆነ ትንታኔ ሰጥተህ ለዛውም እንግዲህ ለተወገዘ ሰው ማለት ኦፊሻሊ ስህተቱ ታውቆ ተገልጦ ለተወገዘ ሰው ለማጽደቅ በዚህ ደረጃ መላላጥ እንዲሁ ማለት ለልጆቻቸው ለራሳቸው እንግዲህ ማፈር የሚችሉ ከሆነ አላውቅም፣ ለልጆቻቸው ለቤተሰቦቻቸው የሚያሳፍር ነው። እኔ ራሱ አፍር ያለው በእውነት በዚህ እድሜ በዚህ ያህል ወርዶ ስለማታውቀው ነገር ትንታኔ ሰጥተህ በምን ያህል ነገር ቢያውቁ በምን ያህል ነገር ቢዘጋጁ ምን ቢያደርጉ ነው በኢትዮጵያ ብለህ ደፍረህ የምትናገረው? በኢትዮጵያ ምንም የሐሰት ትምህርት የለም። ምን ማለት ነው ኢትዮጵያ? ኢትዮጵያ አንዲት ሰፈር ናት፣ ቀበሌ ናት። እንዲህ የታወቀ እንኳን ስህተት ትምህርት በደንብ እያለ እና በዚህ ልክ መውረድ ከኚህ ሰውዬ ካየናቸው ሰውዬ የሚጠበቅ አይደለም። አክቹዋሊ ማለት እድሜ ራሱ እንደዚህ የሚጠበቅ አይደለም። እና ያሳዝኑኛል እንደዚህ አይነት ሰዎች። ለምንድን ነው የሚያሳዝኑኝ? አክቹዋሊ እግዚአብሔርን መፍራትና እኛ ብዙ ልንማርባቸው የሚገባ እግዚአብሔርን መፍራትንም
እውቀትንም ዝምታንም ብስለትንም ብዙ ነገር ልንማርባቸው የሚገባ ከአገልግሎት እንግዲህ አገልግለው ከሆነ አላውቅም፣ አገልግለው አልፈው ከሆነ ከአገልግሎት ዘመን አኳያ ከእድሜ አኳያ ከብዙ ነገር አኳያ ብዙ ልንማርባቸው የሚገባ ሲሆኑ ብዙ ልናፍርባቸው የሚገባ ወጣት ነው። በስሜት እንዲሁም እንደዚህ አይነት ነገር ስህተት ውስጥ ብዙ ሊታይ የሚችል እና በዚህ እድሜ እንደዚህ አይነት ነገር በማየቴ እኔ በጣም አዝኛለሁ። እግዚአብሔር ምሕረት ያድርግላቸው። ተባረኩ። ቴንክ ዩ። ሩሃማ ደግሞ አለች፣ በዚሁ አጋጣሚ መስቀል ሚዲያን መስቀል ብላችሁ ሰርች አድርጉ። 3500 ያህል ሰብስክራይብ ያላት መጋቢ ጻድቁን እንግዳ አድርጋ ያቀረበች በጣም አስተማሪ የሆነች የወንጌላውያን አማኞች ሚዲያ ናት። መስቀል ሚዲያን ዩቱባችሁ ላይ ሰርች ስታደርጓት ትመጣላችኋለች። የመስቀል ሚዲያ የመጀመሪያ እንግዳችን መጋቢ ጻድቁ ናቸው። ሰብስክራይብ ያደርጉ፣ ቪዲዮን ገብተው ሙሉን ይመልከቱ። ወደ 2 ሰዓት ከ38 ደቂቃ የሚሆን ቪዲዮ አለ። ወሳኝ ወሳኝ ጨዋታዎች፣ ጭውውቶች አሉን። ሌሎች በጣም ተወደዱ እንግዶች የሚቀርቡባት እጅግ በጣም አስተማሪ የሆነች ሚዲያ ናት የምትሆነው። ይችን ሚዲያ ሰብስክራይብ ማድረግ እንዳትረሱ፣ የደውል ምልክቱ የሚጫኑ። ሩሃማ ሃይማኖታችን አይደለም ብለሻል፣ እስኪ ኤክስፕሌን አድርጊ። ምን ማለት ነው? ማይክሽን ክፈችና ምን ማለት ነው ሃይማኖታችን አይደለም ማለት? እኔ ሀሳብሽ ገብቶኛል፣ ሀሳብሽን ለሌሎች ንገር የለኝ ይሰማል። ሩሃማ ገስት ላይ መተኛት አይቻልም። እሺ፣ ስለዚህ ግለሰብ ይህን ንግግር ስለተናገሩ ግለሰብ እናገራለሁ። ማይክሽን ከከፈትሽ ዝም እላለሁ። የኢትዮጵያ አብያተ ክርስቲያናት ጴንጤቆስቴ ፕሬዚዳንት ናቸው። አቶ እሸቱ ወይም ፓስተር እሸቱ ይባላሉ። እንግዲህ ካውንስሉ መሪ ሆኖ ከበላይ የሚቆጣጠራቸው 4 የሚያክሉ ህብረቶች አሉ። የመጀመሪያው ከዚህ ቀደም በቀደምትነት የምናውቀው ሜንላይን ቸርቾችን በማስተባበር ለወንጌል ስራ ያቀፈው የአብያተ ክርስቲያናት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ሲሆን፣ ሌላው እንግዲህ በዘላለም የሚመራው ቪዥነሪዎች ነው። ሌላው በነ ጃፒ የሚመራው ደግሞ የፍቅር ህብረት የሚባል አለ። እንግዲህ እኚህ ዛሬ የጆይ ጭሮ መድረክ ላይ የታገደው ሰው መድረክ ላይ ወጥተው ስለ ጆይ ጭሮ የእግዚአብሔር ሰውነት ለመናገር ዙሪያ ጥምጥም ሲሄዱ የነበሩት የኢትዮጵያ አብያተ ክርስቲያናት ጴንጤቆስ ፕሬዚዳንት ናቸው። የታገደው ሳይሆን የተሰረዘው ልክ ነው የተሰረዘው እና በመድረኩ ላይ ያደረጉት ቆይታ ኤዲት የተደረገው ማለት የተፖሰተው ወደ 46 ደቂቃ የሚያክል መድረክ ላይ ቆይተዋል። የስብከታቸውን ርዕስ ለወንጌል የሚከፈል ዋጋ ብለዋል። ያው ለወንጌል የሚከፈል ዋጋ የሚሉት እንግዲህ ጆይ ጭሮ የኢትዮጵያ ካውንስል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ካውንስል በኩል ፍቃዱ መሰረዙን ተከትሎ የደረሰበትን ጫና ለወንጌል የተከፈለ አገልግሎት መሆኑን ለመናገር ነው የወጡት። 25 የሚያክል ደቂቃ ስለ ራሳቸው፣ ስለ ጥንት ህይወታቸው፣ ስለ ጌታ ስለከፈሉት ዋጋ በመናገር በምዕመኑ ዘንድ ተቀባይነትን በማስፈን ነው ንግግራቸውን የሚጀምሩት። ከ25 ደቂቃ በኋላ እንግዲህ 25ኛ ደቂቃ ቁጥር 18ኛው ሰከንድ ላይ የአንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ያለውን ኃይለ ቃል በመጥቀስ ጥሪ ዋጋ ያስከፍላል ሲሉ ስለ ጥሪ ዋጋ መክፈል ይናገራሉ። በጣም የሚያስቀኝ ደግሞ 28ኛው ደቂቃ ላይ ከ9 ሰከንድ እስከ 24 ሰከንድ ባለው ውስጥ የሁሉም ቸርች አባል ነኝ ይላል። የመካነ ኢየሱስም አባል ነኝ፣ የቃለ ሕይወትም አባል ነኝ፣ የመሰረተ ክርስቶስም አባል ነኝ፣ የህይወት ብርሃን የገነትም አባል ነኝ ብለው የሁሉም አባል ይህን ስል እኔ ኪንግደም ማይንድ ነው ያለኝ ብለው ኪንግደም ማይንድ እንዳላቸው የእነዚህ ሁሉ አባል እንደሆኑ ሁሉንም እንደሚቀበሉ ያገለገሏቸው ሰዎች በእነዚህ ቸርቾች ውስጥ አገልጋይ እንደሆኑ የናገሩና ጆይ ጭሮንም የሚቀበሉት በዚሁ መንፈስ እንደሆነ ለመናገር በጉባኤው ላይ ይህንን አይነት ተመሳሳይ መንፈስ ለማሳደር ሲጥሩ ይታያል። ከዛ ተከትሎ የሐሰት ትምህርት የለም፣ የሐሰት ትምህርት ብሎ ነገር የለም ብለው 31ኛው ደቂቃ
39ኛው ሰከንድ ላይ እስከ 32ኛው ደቂቃ እስከ 43ኛው ሰከንድ የሐሰት ትምህርት ብሎ ነገር በኢቫንጀሊካል ውስጥ ወይም በኢትዮጵያ ወንጌላውያን ውስጥ የለም ብለው ሶስት ወይም አራት ነው ማቀው ብለው እነ ጆቫ ዊትነሶችን ነው የሚጠቅሱት። እና በጣም ሌላው በጣም አደገኛ የሆነ አካሄድ የአካሄድ ችግር ነው ያለው እና ችግር የለውም ይላሉ ደጋግመው ከራሱ ከዩቲዩቡ ላይ ላሰማችሁ። የአካሄድ ችግር ነው ያለው እንጂ ሌላ ችግር የለም እና ችግር የለውም ይላሉ ደጋግመው። እኔ ዛሬ የምለው ችግር አለው ነው የምለው ዛሬ። እርስዎ ችግር የለውም ስላሉ አይደለም፣ ችግር አለው። በኮሮና ጊዜ እንግዲህ እንደምታውቁት ኮሮና የያዛቸው ሰዎች ማገገሚያ ተብለው ተለይተው ይቀመጡ ነበር። ማገገሚያ ተብለው ማለት ነው። ለምንድን ነው ተለይተው የሚቀመጡት? በመነካካትም በትንፋሽም የሚተላለፍ የመተንፈሻ አካላትን የሚያጠቃ በሽታ ስለሆነ ኮሮና፣ እነዚህ ታማሚዎች ከህዝቡ ዘንድ ከተቀላቀሉ በጣም ብዙ ሰዎች ድንገት ሊሞቱ ሊጠፉ ስለሚችሉ የታመሙት ሰዎች ተለይተው ሕክምናውን ይከታተሉ ነበር እና ችግር የለውም መቀላቀል የሚሉን ሰዎች ኮሮና መተንፈሻ አካልን ነው የሚያስቸግረው። የስህተት ትምህርት ግን ህይወትን ነው የህይወትን ትንፋሽን የሚያቋርጠው ከክርስቶስ ትምህርት ነው የሚነጥለው ከዘላለም ህብረት ከአብ ከወልድ ከመንፈስ ቅዱስ ከአባትና ከልጅ ህብረት ነው የሚነጥለው ትምህርት። ለዚህ ነው ጳውሎስ ከኔ እንደተማርከው አንተ ይለዋል ለጢሞቴዎስ፣ ለትምህርትና ለአካሄድ ተጠንቀቅ፣ ለራስ ተጠንቀቅ ይለዋል። ትምህርታችን የክርስቶስ ትምህርት እንደመሆኑ ጥንቃቄ የሚያሻው ነው እንጂ ችግር የለውም በሚባል ማዕቀፍ ውስጥ እንደፈለግን እንድንፋንን ቸልተኝነትን መክተት የለበትም። ሰውኛ ውስጥ ስሜለም ችግር የለው፣ ሰው ይሳሳታል፣ ችግር የለው። የምትሳሳተው ባለትዳር እያፋታክ ነው ወይ የምትሳሳተው? ሰውን ትፈወሳለህ እያልክ ከስሙ ስልጣን አውርደክ ብልቃጥ ውስጥ ከተክ ዘይት ስሸጥለት ነው ወይ ችግር የሌለው? ሰውን አውረደክ አባቱ ፊት ተንበርክኮ አባትነት በሚሰየምበት በአብ ፊት እግዚአብሔርን በሚሰማበት በልጁ በኩል መለመኑን አቁሞ ያንተን ጥገኛ አድርገከው በአንተ በኩል ብቻ እግዚአብሔር እንደሚናገር ሰውን አይምሮ ማኑፕሌት አድርገህ እንደፈለግ ስዘውረው ነው ወይ ችግር የለኝ? ችግር አለው እንጂ ችግር አለው እንጂ አባቶቻችን ያስተማሩን ትምህርት በክርስቶስ ኢየሱስ ያመነ የእግዚአብሔር ልጅ ይሆናል። የመጨረሻም የመጀመሪያም ባለስልጣኑ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እስትንፋሰ መለኮት ነው። ስለዚህ እግዚአብሔር ቀድሞ ሰውን ሊናገር ሲፈልግ በቃሉ ስልጣን በኩል ነው የሚናገረው። ከህልም በፊት ከራእይ በፊት ድምፅ ሰማው ከማለት በፊት ተገለጠልኝ ከማለት በፊት ከምንም ነገር ቢገለጥልህ እንኳን ራእይ ብታይ እንኳን ህልም ብታልም እንኳን በቃሉ ስልጣን በኩል ነው ያንተ ህልምና ራእይ ትክክል መሆኑ። አሁን ለዚህ ነው ሚዲያውን የሚበጠብጡት መሬት ላይ የሚበጠብጡት ሰዎችን ትዳር የሚያፈርሱት የሰውን ህይወት ጤንነት የሚረብሹት መድኃኒት እያስጣሉ ሰውን የሚገሉት በየቤቱ ድንኳን የሚያስጠሉ ሰዎችን የሚዘርፉ የሚበዘብዙ ሰዎች ሰውን ከእግዚአብሔር ቃል ስልጣን ዞር ያደርጉና ዋና ነገር ድምፅ መስማት ነው፣ ዋና ነገር ራእይ ማየት ነው፣ ዋና ነገር ህልም ማለም ነው፣ ዋና ነገር ትንቢት መስማት ነው የሚል የተሳሳተ ጠማማ አስተሳሰብ ሰዎች ውስጥ ይነግራሉ። ይኸው የማይናወጥ የማይለወጥ የጸና የትንቢት ቃል አለን፣ የእግዚአብሔር ቃል ይባላል። አየ ትንቢት ሲናፍቅና ሲያምርክ እግዚር ነገረኝ እዚህ ጆሮዬ ላይ ልቤ ላይ ሞቀኝ ከማለት በፊት ነገሮችክ ሊመሰረቱና ሊተከሉ የሚገባው ባለስልጣኑ ቃል ላይ ነው። የእግዚአብሔር ቃል ቅድሚያ፣ የእግዚአብሔር ቃል ባለስልጣን፣ የእግዚአብሔር ቃል መጀመሪያችንንም መጨረሻችንንም የነገረን፣ የእግዚአብሔር ቃል መወደዳችንን ያበሰረን፣ የእግዚአብሔር ቃል የእግዚአብሔር የፍቅር ደብዳቤ፣ የእግዚአብሔር ቃል የእግዚአብሔር የልብ ምት ያለበት መጽሐፍ፣ መንፈሳዊ ስልጣን ያለው እስትንፋሰ መለኮት ያለበት እውነት የእግዚአብሔር ቃል። አየህ መጽሐፉን መግለጥ እየፈራክ ነገር ግን የቸርች ያገኘከው አዳራሽ ውስጥ መገለጥ የምትፈልግ ሰውዬ እግዚአብሔር እንዲናገር ከፈለግ መጀመሪያ መጽሐፉን ግለጥ። መገለጥ ነው የፈለግከው? መገለጥ ያለው በመግለጥ ውስጥ ነው። ቃሉን በመግለጥ ውስጥ ነው መገለጥ ያለው። ከቃሉ አፈንግጠህ ከአዳራሽ አዳራሽ ማክሰኞ እከል የሚባለው አዳራሽ
ሮብ እከሊት የምትባል የምትወዛወዝ ሴትዮ ያለችበት አዳራሽ፣ ረቡ እግሩን የሚያነሳ 46 45 43 ቁጥር ጫማውን እያሳየ አጋንንት አስወጣለሁ የሚለው ድራማ ሰሪ ጋ፣ አርብ ዕለት እኔ ለወጣቶች የተጠራው መሲህ ነኝ፣ እኔ ነኝ፣ በእኔ በኩል ነው ወጣት ሁሉ መድኃኒት የሚያገኘው በዚህ ሰባ ዓመት ውስጥ በዚህ ሰባ ዓመታት ውስጥ የኔን ያክል በወንጌል አማኝ ታሪክ ውስጥ ሰውን የኔን ያክል ያመጣ የጠራ የለም የሚል ልቡ ያበጠ ትዕቢተኛ ጋር እየሄድክ አይደለም ነገርክ የሚለወጠው። ነገርክ የሚለወጠው የእግዚአብሔር ቃል ባለስልጣን ቃል ውስጥ ነው። ነገርክ የሚለወጠው መጽሐፍ ቅዱሳዊ እውነት ውስጥ ነው። ስለዚህ የመጀመሪያ ወደ እግዚአብሔር ቃል እንመለስ። የመጀመሪያ ወደ ጸሎት እንመለስ። የመጀመሪያ ወደ ህብረት እንመለስ። የመጀመሪያው እግዚአብሔርን የምንወድና የምንፈራ ሰዎች ጠዋት ስንነሳ ማታ ስንነሳ የእግዚአብሔርን ቃል ባለስልጣንነት እንመን ነው። መጽሐፍ ቅዱስ ሐሰተኛ ነቢያቶች፣ ሐሰተኛ አስተማሪዎች ወደ ዓለም ገቡ ይለናል። እኚህ ግለሰብ ግን በጆይ ጭሮ መድረክ ላይ ቆመው ሐሰተኛ አስተማሪ ኢትዮጵያ ውስጥ የለም እያሉ ከቃሉ ጋር የሚጋጭ ነገር ይሸመጥጡናል። መጽሐፍ ቅዱስ ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በመጨረሻም ለእኛ ተናገረን ብሎ እግዚአብሔር የንግግሩ መቋጫ የሐሳቡ መደምደም ያደረገው ኢየሱስ እንደሆነ መጽሐፍ ቅዱስ ይነግረናል። እኚህ ሰው ግን ያለ ነቢይ እግዚአብሔር አይነገርም ሲሉ እግዚአብሔር የነገሮች ጥገኛ እንደሆነ ያስተምሩናል። እግዚአብሔር ጥገኛ አይደለም። እግዚአብሔር ዓለማትን ከመፍጠሩ በፊት መላእክትን ከመፍጠሩ በፊት እግዚአብሔር የሚታየውና የማይታየውን ከመፍጠሩ በፊት ለመኖሩ መጀመሪያ መጨረሻም የሌለው አምላክ ነው እግዚአብሔር። ማንም ለእሱ መኖር ህላዊ አስገኝ የለም። እሱ ሁሉን ያስገኘ በማንም ያልተገኘ አምላክ ነው። ስለዚህ በከሌ በኩል ካልሆነ አይናገርም እግዚአብሔር የሚባል የለም የሚባል የለም። ሰይጣን ነው በመጋረጃ ውስጥ ባለው ጠንቋዩ በኩል ድቤ ያስቀጠቀጠ። አጓራለሁ፣ መጣለሁ፣ ገለጣለሁ፣ ወርድበታለሁ፣ ሰፍርበታለሁ፣ በሱ በኩል ነው የምናገረው የሚለው አጋንንት ነው፣ አጋንንት ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ያመኑ ሰዎችን የልጅነት ስልጣን ሰጥቷቸዋል። መንፈስ ቅዱስን በልባቸው አባት አባት የሚሉበት የልጅነትን ስልጣን ሰጥቷቸዋል። አባ አባት ብለ የምትጮህበት ስልጣን ካለ ደግሞ መሰማት አለክ፣ መሰማት አለክ። የሚሰማ የሚናገር አምላክ ነው ያለ። ለዚህ መጽሐፍ በጎቼ ድምፄ ሊሰማሉ ይከተሉኝማል የሚለው በግነክ በክርስቶስ ኢየሱስ አምነክ የበጉ በግነክ የእግዚአብሔር በግ በግነክ እንግዲያውስ የእግዚአብሔር በግ የልጁ በግ ከሆንክ ልጁ ይናገራል በመንፈስ ቅዱስ በኩል በምን በተገለጠው በተጻፈው በምትገልጠው በእግዚአብሔር ቃል በኩል የመጀመሪያው እሱ ነው። መንፈሳዊ ስጦታና ልምምድን ከሚያምኑ ፔንቴኮስታል ከሆኑ አማኞች መካከል አንዱ ነኝ። ራእይ ብትል ህልም ብትል እግዚአብሔር ድምፁን ይናገራል ብትል በእነዚህ ልምምዶች አምናለሁ። ከእነዚህ ልምምዶች የበለጠ ግን የተደላደለ ዋስትናችን መጽሐፍ ቅዱስ ነው። ከልምምዶቹ የሚበልጣል። ራእይ ከምትለው ህልም ከምትለው ብዙ ነገር ከምትለው ይሄ የእግዚአብሔር ቃል ባለስልጣንነት ይበልጣል። ስለዚህ እኚህ ሰውዬ ከካዱት ከዕብራውያን መጽሐፍ ምዕራፍ አንድ እንጀምር እንጨርስ፣ በዚህ ቃል ላይ እናወራና እንጨርስ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል የደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ግርማው ቀኝ ተቀመጠ። አለቀ። እግዚአብሔር በልዩ ልዩ ጎዳና በአባቶቻችን በነቢያት ተናግሯል ይልና በመጨረሻ ግን በልጁ ተናገረን ይላል። አባቴ እግዚአብሔር የመጨረሻ መናገሪያ መንገዱ ነብይ ነው ካልከን ትክክል አይደለም፣ አይደለም። እግዚአብሔር ያለ ነብይ አይናገርም፣ የስተት ትምህርት ነው። በዚህ ዘመን የስተት ትምህርት የለም፣ የስተት ልምምድ የለም። እንደፈለግ ስተቴን ተጋቱልኝ የሚል የመስኪኖች ጨዋታ ነው እየተጫወትክ ያለው እና ይሄ ሰው በአደባባይ ሊጠየቅ የሚገባው የታገደ ሰው መድረክ ላይ ሄዶ ያገደውን ካውንስል ስልጣን የተጋፋ ሰው ከመሆኑ የተነሳ
ካውንስሉ ራሱ ይህን ሰው ሊጠይቀው ይገባል ባይ ነኝ። ሁላችሁንም ስለገባችሁ አማን የጌታ ኢየሱስ ዘመንን ይባርክ። ጆዬ ተባረክ፣ ሙሌ ተባረክ፣ ሮሃማ የኮመንት አርበኛ ነኝ ብላለች፣ አልናገርም ድምፅ አይሰማም ብላለች። አንቺም ጌታ ዘመንሽን ይባርክ፣ ተባረክልኝ እህታለ። እንግዲህ በጸሎት እንጨርሳለን። ሁላችንም አይምሯችንን ሰብስበን ከኔ ጋር እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ ስለሰማህን፣ በመካከላችን ደግሞ ቅዱሱ መንፈስ በቃል ስልጣን በኩል ስላለ ደግሞ ይህን የምንናገረውን ቃል በቅንነት ለሚሰሙን በብዙ እጥፍ በልባቸው እንዲያፈራ በፍሬ ሙላት ደግሞ እንድትገልጥባቸው የማናችንም መልክ ሳይሆን የልጅ መልክ በእኛ ሕይወት ላይ እንዲገለጥ ኢየሱስን መምሰል እንድትባርከን ኢየሱስን በመምሰል እንድታበለጽገን አባት ሆይ በክርስቶስ ኢየሱስ ያየህልንን የመጥራትን ተስፋ ባለጠግነት በልባችን ብርሃን እንድታበራልን እንድትረዳን እንድትደግፈን ከዚህ ዓለም እርኩሰትና አመፅ እንድትጠብቀን ምሕረትና ቸርነት እንዲከተለን እግዚአብሔር የሚሰሙትን ሁሉ ጤናና ልባቸውን እንድትጠብቅ በማስተዋል እንድትባርካቸው የቃለ ስልጣን እንዲገለጥላቸው አባ ማንንም ከመስማት በፊት አንተን የሚሰማ ትውልድ እንዲሆን እግዚአብሔር ልባችን ለቃለ ስልጣን እንዲገዛ ለቃለ ባለስልጣንነት እንድንታዘዝ በፊትህ እግዚአብሔር ሆይ የልጅ መልክ በላያችን ላይ እንዲደምቅ እንዲታይ እንዲሰለጥን አንተን በመምሰልና አንተን በመፍራት እንድትባርከን እግዚአብሔርን የመፍራት መንፈስ ራስን የመግዛት መንፈስ የጥበብና የእውቀትን መንፈስ እንድትጨምርልን በክርስቶስ ኢየሱስም ለምንሃለሁ። ስለምትረዳን ቤተ ክርስቲያንን ደግሞ በደምህ በኃይል በጉልበት ስለምትጠብቃት ሁሉን ለአንተ አደራ ሰጠሃለሁ። ስለሰማህን እናመሰግናለን። በምንሰማበት ተወዳጅ ስም በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። እወዳቸዋለሁ። ለምልሙልኝ። ሌላ ቶፒክ ሲኖረን እንዲሁ ብቅ እንላለን። እንወዳቸዋለን። ጌታ ኢየሱስ ከእናንተ ጋር ይሁን።